ከጌታ ጸጋና ሰላም ይብዛላችሁ። አንዳምስ ሰዎች ስለሰሙ ደግሜ እናገራለሁ። ከጌታ ጸጋና ሰላም ይብዛላችሁ። መቼም ሌላ ነገር ይብዛላችሁ ብል ጥሩ ነበር፣ ግን ከሁሉ የሚበልጠው ከጌታ የሆነው ሰላምና ጸጋ ነው። ክብር ለጌታ ይሁን። እሱ ሲበዛ ሁሉንም ነገር ይቆጣጠራል። ጌታ ይመስገን። አንዳንዶች ሰሞኑን ደቀ መዝሙሬ ነበራችሁ፣ ሶስቱን ቀን ጥሩ ነገር ጌታ ሲናገር ነበር እና እግዚአብሔር እንደተናገረው ያደርጋል። ክብር ለጌታ ይሁን። ቃል የለኝም በእውነት ዛሬ ቼክ ነው ያለኝ ብዬ ለእያንዳንዳችሁ፣ አንዳንዶች እንደሚያደርጉት የአንዳንድ ሚሊዮን ዶላር ቼክ ብሰጣችሁ መጥፎ ነው ጥሩ ነው ይላል ብላችሁ ወይም ሊያደርገው ይሆን ብላችሁ እንዳትፈተኑ። ለምንድን ነው እዚህ ጋር የሚፈሰው ቃል ከአንድ ሚሊየን ቢሊየን ትሪሊየን የፈለገውን በሉ ከዛ ይበልጣል። ለምን እንደሆነ ታውቃላችሁ? ከህግ አንድ የውጣ ወይም ዶት ማለት ነው፣ አንድ ነጥብ ከምታልፍ ሰማይና ምድር ቢያልፍ ይቀላል አለ። ሰማይና ምድሩ ሲያትል አለች አይደለም? ምድር ቢያልፍ ይቀላል። እና ከአንድ ዶት ከቃሉ አንድ ዶት አትበልጥም ማለት ነው ምድር በሙሉ። እና እየተገረምን ነበር አሁን ሲያትል ያላችሁ ነገር፣ ቦይንግ እዚህ ነው፣ ስታርባክስ እዚህ ነው፣ አማዞን እዚህ ነው፣ ለምንድን ነው ማይክሮሶፍት እዚህ ነው፣ ምን የሌላችሁ ነገር አለ? ግን ከአንድ ነጥብ አይበልጥም ማለት ሁሉንም ደምራችሁ ማለት ሁሉንም ደምራችሁ ሁሉንም ደምራችሁ በቃ አንዷ እንኳን እቺ ቦይንግ አንዷ። በቀደም ከባለቤቴ ጋር ወደ ሳውስ ሴንተር ስንሄድ የሆነ ሰው ሲወስደን፣ ጌታ ሆይ አንድ ለእኔ ታጣለህ አልኩት። ማለት ምድርን እየዞርኩ ነው ማገለግለው እና አንድ በቃ ክራሽ ያደርጋል ካልክ አላረግብህም ቃል እገባለሁ እና አንድ ታጣለህ እያልኩ ነበር። እና እሱ አንዷን ማግኘት እንኳን ትልቅ ነገር ነው፣ ግን ከዛ ይበልጣል። እዚህ የሚለቀቀው ቃል ከሁሉ ይበልጣል። እና ቃል ነው የሚያኖረን። እኔ የሚገርመኝ እኔ በእድሜ በሙሉ ብዙ ነገር አይቻለሁ፣ ብዙ ነገር ከፍታንም ዝቅታንም ብዙ ነገር አይቻለሁ። እና ዝም ብዬ ግን ኢቫሉዌት ሳረገው እንደው እንደ ዳዊት አንዳንዴ ራስን ማየት እኮ ጥሩ ነው። እስከዚህ ያደረስከኝ እኔ ራስን እኮ ነው። እኔን ማየት ትልቅ በረከት ነው። እኔ እንደሚገባኝ ብዙ ቅድም መልእክት እንደመጣው ስለ ሰው መናገር ሰውን ማየት እንችልበታል። ራስን ማየት ግን እንዴት በረከት ነው። እና ዳዊት ራሱን አይቶ ነው ኢቫሉዌት አረገና እዚህ ያደረስከኝ እኔ ማነኛል። አንዳንዴ እንደዛ ወስዳለሁ ጊዜ እና እኔ ማነኝ ብዬ ሳይ ምንም አይደለም፣ ቃሉ ብቻ ቃሉ እየተፈጸመ እየተፈጸመ የቃሉን ቼክ እየመነዘርኩ ነው የምኖር። ሲገባኝ እግዚአብሔር ይመስገን። እና አንዳንድ ጊዜ እንደውም ቃሉ ዘግየት ሲልብኝ የምድር ኑሮዬን ጨረስኩ እንዴ ስል የአንድ የአምስት ዓመት የአስር ዓመት ደግሞ መልእክት ሲሰጠኝ ጌታ ኦኬ በቃ ይህን ከተናገረኝ ጌታ ይሄን ሳላገኝ አልሞትም አገለግላለሁ ማለት ነው እላለሁ። እና ለቃሉ ያለኝ ስፍራ መቼም ትልቅ ነው። እንግዲህ የሰባኪ ጀግንነት የሚታወቀው ሚስቱ ቁጭ ብሎ ሲሰብክ ነው ይባላል። ሚስቱ ቁጭ ብላ እንዲህ ብሎ መናገር እግዚአብሔር ሲረዳ ነው። እና ቃሉ እግዚአብሔር ከተናገረ በዚህ በኩል ሂድ ካለኝ ወይም በዚህ በኩል ሂድ ካለኝ በር ስጠኝ አይደለም፣ ተጋጭቼም ቢሆን እመጣለሁ። ግን ብዙ ጊዜ አልጋጭም እንጂ በር ለምን አላበጀም አለ እና ትላንት እንደተናገርኩት የሆነ ሴንስ የሚያደርግ ነገር አለ ብዬ ስለማምን አውቆ ተከፈተ ስብከት ሳይሆን ህይወትም እንዲሆነኝ ስለምወድ እግዚአብሔር ይናገር እንጂ አልፋለሁ። ክብር ለጌታ።
ይሄን ሁሉ መላእክቱ ቃሉ እንዳይቀልባችሁ ቃሉ እንዳይቀልባችሁ ማለት እኔ እየገረመኝ ነው። አንዳንድ ጊዜ ዝም ብሎ መሆን እንዳለበት ኮንፈረንስ ስለሆነ የሆነ እኔ አንዳንድ ጊዜ ሰባኪም ስለሆንኩ መስበክ አለብኝ ወይ በያስባለሁ አስተውሳለሁ። አንዳንድ ጊዜ ዝም ብለን ተንበርክከን ጸልየን አምልከን የተለያየንባቸው ፕሮግራሞችን እግዚአብሔር ዝም ስላለ እግዚአብሔር ሲናገር ደግሞ መልካም ያረጋግጣል። አሁን ቅድም ራሱ እህታችን ስትናገር ለኔና ለባለቤቴ ግልጽ ማረጋገጫ ነው አይደል? ብዙ መድረክ ላይ አትጥራኝ አትላለች አትናገርም እንጂ ወይ በኋላ ጸሎት ላይ ጠራታለሁ እንጂ እኔ ካናዳ ያለው አሜሪካ መጥተህ አገልግለን ብለው ሲጋብዙኝ አብረን ነው የምንሄደው አልኳት። ና አብረን እንሄዳለን አሜሪካ አልኳትና ብዙ ጊዜ አብረን አንሄድ ወይ በአመት አንዴ ወይ ሁለቴ ነውና በምትሄድበት ጊዜ ግን ሁሉ ጊዜ መልእክት አለና ይጸልዩ ነበር በጸሎት ግሩፕ ውስጥ። እና ለስራ ነው የምትሄጂው አላት። ዝም ብሎ ለአጀብ ሳይሆን ለስራ ነው የምትሄጂው አለና እግዚአብሔር መልእክት ሰጣት። ትክክለኛ መልእክት። ያንን መልእክት ነጮቹ ጋር አስተላለፈች ትናገለግል ባለፈው ሳምንትና በጣም የሚገርም ምስክርነት ሰማን። በጣም የሚገርም ምስክርነት እና እዚህም ደግሞ እግዚአብሔር አጸና። የተሰጠሽ መልእክት ምን ነበር? እንደውዛ ቁጭ እንዳልሽ በስክሪፕት በስፒከር ነገርም በማይክ አትቆም ይከደልም ቆምን በና እሺ ቆም ጌታ ክብር ለጌታ ይሁን። እንደምን ከረማችሁ? ጌታ አድሉን ከሰጠኝ ጌታ ስሙ ይባረክ። እግዚአብሔር የሰጠኝ መልእክት ድምባቢ እንዳለው ወደ አሜሪካ እንሄዳለን ሲለኝ አሁን በዚህ ጊዜ መምጣት ለኔ ከባድ ነው። ልጆች ስላሉ እነሱን ጥሎ መምጣት ደሞ ረጅም ጊዜ ነው 20 ምናምን ቀን ስለሆነ ጌታ ሆይ ለምንድነው መሄደው? ወደዛ ስፍራ ከሄድኩኝ እንዲሁ አገር ማየት ፈልጌ ከሱም ጋር ብሬ ለመውጣት አይደለም ግን ምን ተፈልጋለ ለምን ፈልክ ያልኩኝ ጸልይ ነበር። ብዙ የጸሎት ግሩፖችም አሉ ከነሱም ጋር እንደዚህ ሊሄድ ስለሆነ እንዲሁ መሄድ አልፈልግም ግን ለምን እንደምሄድ ማወቅ ፈልጋለሁ ብዬ ጌታን ጠይቀው ነበር። ጌታ ስሙ ይባረክ። ከዛ ጌታ አንድ ቀን ቃል ሰጠኝ። ጌታ ስሙ ይባረክ። የሰጠኝ ቃል ቅድመታችን አንብባለች ሕዝቅኤል 37 ነው የሰጠኝ ከአንድ እስከ 14 ጌታ ስሙ ይባረክ። እግዚአብሔር መንፈስ ወሰደው ነብዩን። እኔ እናገራለሁ ይያላልኩም ነበር እንግዲህ ነጮች ጋር ይሆናል በቃ ጌታም ይፈልገው የቱ ጋር እንደሆነ ግን አላቀም ነጮችም ጋር እናገራለሁ ይያል ተዘጋጀውም እንዲሁ እግዚአብሔር መንፈስ ነው መጥቶ እንድናገር ያደረገውና ዛሬ መልእክታችሁ ነው ወገኖቼ። ጌታ ስሙ ይባረክ። ለብዙዎች በቃ ለዚህ ምድር ይሄንን ቃል ተናገር ያለ ሕዝቅኤል 37 የእግዚአብሔር መንፈስ መጣ። ሕዝቅኤልንም የወሰደው መንፈሱ ነበር። አጥንቶቹን ብዙ ነበሩ የሞቱ ነበሩ የደረቁ ነበሩ እነሱ ላይ ትንቢት ተናገራለሁ። ሃሌሉያ። ትንቢት ተናገረ። ንፋስ መጣ። ንፋስን እዘዝ አለው። ከሰሜን ከደቡብ ከምዕራብ ንፋሶች ታዘዙ። ስሙ ይባረክ። እነዚያ የደረቁ አጥንቶች በህይወት ቆሙ። ከዛ ሕዝቅኤልን ሂድ ለሕዝቤ ንገር አለ። ሃሌሉያ። ሂድና ለሕዝቤ ንገራቸው እናንተ ናችሁ መቃብራችሁን ከፍታለሁ። ጌታ ስሙ ይባረክ። ብዙ የሆነባችሁ አጥንቶች የደረቁ ህይወት የሌላቸው የሞቱ ነገሮች ጌታ ዘመኑ አሁን መጥቷል። የእግዚአብሔር መንፈስ ሲመጣ በህይወት ይቆማሉ በህይወት ይኖራሉ። እናንተ የሲያትል ወገኖች እግዚአብሔር ሕዝቅኤል 37ን ሰጥቷችኋል። ዝም ብዬ ልወጣ ነበር እግዚአብሔር ግን ይሄንን በህታችን ምክንያት ሲያነሳው ገና ስትጠቅሰው በጣም ገረመኝ።
ስለዚህ ይሄ ቃል የናንተ ነው። ጌታ ይሄን እንድነግራችሁ ነው እንጂ የመጣሁት እንዲሁ ጊዜ ሊጠፋ አይደለም የመጣሁት። ጌታ ስሙ ይባረክ። የደረቁ አጥንቶች፣ የሞቱ አጥንቶች መቃብር ውስጥ ያሉ ጌታ ይከፍታቸዋል። የእግዚአብሔር መንፈስ ሲመጣ መቃብር ይከፈታል። የደረቀ ነገር በህይወት ይኖራል፣ በእግር ይቆማል፣ ታላቅ ሰራዊት ይሆናል። ክብር ለጌታ ይሁን። ብዙ ነገር ደርድሩ፣ አሁን ዘመኑ ነው። የጌታ መንፈስ ሲመጣ ይህ ይሆናል። ስሙ ይባረክ። ሃሌሉያ። የጋበዘኝ ሰው ጆሴፍ ይባላል፣ ወይም ጆ ይባላል፣ ጆሹ አልተር። እና አንድ ቀን ብዙ ነገሮች 37 ሆኖ አገኘ። እና ኢቭን የአየሩ ዌዘር እንትኑ 37 ዲግሪ ፋራናይት ሆነ። እና 37 የሚለው ብቻ ተደጋገመብኝ አለ። እና በኋላ ዘፍጥረት 37ን ሳነብ ስለ ጆሴፍ ነው አለ። ዮሴፍ ስለሆንኩኝ ስሜ 37 ነው እያለ ከባለቤቱ ጋር እያወራ መጣ። እና 37 የሚል ነገር በውስጥ ያለ እያለ እሱ ብዙ ነገር ነው ያለው። እና አንዳንዱን መናገር ስለማ 37 ተደጋገመ ብሎ በኋላ ልክ ሲመጣ ሕዝቅኤል 37 ነበር መልእክቱ። እና እግዚአብሔር ትክክለኛ መልእክት ነው የሰጠን ብሎ ከእነሱ ጋር ጸለይን። እውነትም የደረቀው ነገር ለመለመ፣ ብዙ ነገር ለመለመ። ብዙ መናገር ይሄን የሰው መልእክት እዚህ ጋር ምስክርነት አድርጎ መናገር አይፈቀድም መሰለኝ በእናንተ ሀገር። የራሳችሁን ምስክርነት እግዚአብሔር ይስጣችሁ። አሜን። እና እየገረመኝ ነው ያችን ልሳን የሚተረጉምልኝ ሰው ማን ነው? ሞባይላችሁን ዝጉ የሚል መልእክት ነው። አሁን ክብር ለጌታ ይሁን። ከጎናችሁ ያለውን ሰው መሄዴ ነው በሉት እንደማታው። አሜን። አሁን እንሄዳለን። ክብር ለጌታ ይሁን። እንሄዳለን ማለት የሚሰማኝ ነገር አለ እና ክብር ለጌታ ይሁን። ሰሞኑን እየተናገረ ነው አይደለም እግዚአብሔር? የታሰረ የተፈታ መሄድ ከአርብ ጀምሮ ማየውሱ ነው። ከአገልጋዮችም ጋር ያሳለፍነው ጊዜ ይሄ ነው። የታሰረ የተፈታ መሄድ፣ ከጠባብ ነገር መውጣት። ኤርሚያስም ትዝ ይላችኋል፣ እስር ቤት ሆኖ መሬት ገዛ። ግን መጣና የአሕዛቡ አለቃ ምን አለው? አሁን ከእጅህ ምን አረጋለሁ ካለ እስራት ፈታሃለሁ፣ ከዛ ትሄዳለህ። መልካም መስሎ ከታየ ከእኔ ጋር አብረ ወደ ባቢሎን እንሂድ፣ አለዛ ምድሪቱ ሁሉ በፊት ናት። ምድሪቱ ሁሉ በፊት ናት፣ አይጠብህም። እግዚአብሔር እየተናገራችሁ ነው። ጥብብ ያላችሁ ሰዎች ከዚህ በኋላ ምድሪቱ ሁሉ በፊታችሁ ነች። ትላንትናም ስለ ጴጥሮስ ስንነጋገር ሄሮድስ አስሮት እያለ የጌታ መልአክ አስፈታው። በሮች እየተከፈቱ ሄደ። ከዛ አራተኛውን በር ተከፈተ። ክብር ለጌታ ይሁን። እና ሁሉም ነገር ተከፋፍቶ አገለገለ። በታሪኩ ስታዩ ጥበብ ያለባችሁ ነገር እግዚአብሔር ሊያሰፋ መጥቷል። እንደገና እግዚአብሔር ዘመን ሰጥቷቸዋል። እንደገና እግዚአብሔር ታሪካችሁን ሊያድስ መጥቷል። እንደገና አንዳንዶቻችሁ ታሪክ ልታስቡ ትችላላችሁ። ታሪክ የጥንቱን ነገር አታስቡ፣ የፊተኛውን የኋለኛውንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። እሱም አሁን መስከረም መስከረም ነው፣ ሴፕቴምበር ወይም ጃንዋሪ ነው እንዴ? ይህን የምታስቡ በደንብ ስሙ። እሱም አሁን ግን ችግሩ ምንድን ነው? እናንተም አታውቁምን አላቸው። The problem is you cannot perceive it. ማወቅ አልቻላችሁ። የሚሆነውን ነገር መረዳት አልቻላችሁ። እግዚአብሔር እያወቃችሁ ሊባርካችሁ ወዷል። ይሄ ትልቅ በረከት እኮ። አንድ ጊዜ ነው እግዚአብሔር ያስተማረኝ። ሳላውቅ ለምስ ነፍሴንን እኮ ሁላችንም ምስክርነታችንን ብንሰማ ብዙዎቻችን ሳላውቅ ነፍሴ፣ መዝሙራችን ራሱ ሳላውቅ ነፍሴ በከበረ ሰረገላ ላይ አስቀመጠችኝ እንዴ? ሳታቅ አይሆንም። አሁን አውቀ ነው።
ምክንያቱም ያለማወቅን ወራት እግዚአብሔር እየሻረ እያወቅት ኖራል። አሜን። ሁሌ በደመ ነፍሳት ኖርማ። ክብር ለጌታ ይሁን። በመንፈስ ኃይል እየተመራችሁ ትኖራላችሁ። ስለዚህ ያለቀ ነገር የተጠናቀቀ ነገር ነው። ጊዜ እያባከን ያለ ነው። አሁን እግዚአብሔር ተናግሯል፣ ተነሱ። ሄሎ። እግዚአብሔር እኔ አሁን በእውነት ነው የምላችሁ፣ ቃሉ ያላስነሳውን ሰው እየጠራው የተለየ ኢንዲቪጁዋል ፐርሰናል መልእክት እየሰጠው ማስነሳት አልፈልግም። እግዚአብሔርን ያልኩት ይሄንን ነው። ቃል ሲመጣ ልክ እንደ ሕዝቅኤል አሁን እንደሰማ ነው ህይወት እየሰጠ ይለፍ። አሁን እያረግን ያለ ነው ምንድን ነው? ፐርሰናል እያመጣን ትንሽ ለእግዚአብሔር ቀረብ ቀረብ ያሉ ሰዎች የሚመስሉትን መልእክት እየሰጠን እያስታጠቅን፣ በዚህ ኮንፍራንስ ላይ እግዚአብሔር ተናገረኝ ይኸውላችሁ እያሉ እንዲወጡ ነው የምናደርገው። እኔ ግን አሁን ተመልከቱ፣ ይሄ ቆርቆሮ ቢከፈትና ዝናብ ቢዘንብ ሁላችንም ነው የምንረሰርሰው። እኔ የሚገባኝ ቃሉ እንደዚህ ነው፣ ከመጣ ሁሉንም ይነካል እንጂ የሆነ ዝናብ ሲዘንብ እየነጠለ አይደለም። ካመንክ ይሆናል። አሜን። የእምነት ጉዳይ ነው። የእምነት ጉዳይ ካላመንክ ትጎዳለ። ካላመናችሁ ትጎዳላችሁ። እኔ በህይወቴ ብዙ አሞኝ አያውቅም። አሞኝ ተኝቼ አላውቅም፣ ትዝ አይለኝም። ግን አንድ ቀን ከአንድ አገልግሎት ወደ አንድ አገልግሎት ኢትዮጵያ ውስጥ ሄዳለሁ። ከአንድ አገልግሎት ወደ አንድ አገልግሎት ሲሄድ፣ በነገራችን ላይ አሞኝ አያውቅም ስል ሌላ ዶክትሪን እያስተማርኩ አይደለም፣ ስለ ራሴ ነው የምናገረው። እግዚአብሔር ስለወደደ አሞኝ አላውቅም እንጂ ሌላ የሚያማችሁ ሰዎች ኃጢአተኛ ናችሁ ማለት አይደለም። የሆነ የራሴን ነገር ልንገራችሁ ብዬ ነው። በጣም ሩቅ አትሂዱ፣ ተመለሱ። እና አንድ ቀን ከአንድ ዘማሪ ጋር ነው ወደ አንድ አገልግሎት ሄዳለሁ። ትዝ ይለኛል ጎተራ አካባቢ አገልግዬ ወደ ቀጠና ሁለት ነው የሄደው። ቀጠና ሁለት ኮንፈረንስ ነበር ጋብዘውኝ እና ጊዜ ስላልነበረ ባለቤቴ ጋር ደወልኩና ከዘማሪው ጋር ምሳል ብላ ፍቀጅልኝ አልኳት። እሺ አለች። የሆነ ክትፎ ቤት ገባንና ክትፎ አዘን በላን። ደስ እያለን እየተጫወትን፣ ዘማሪው ጨዋታ ይችላል በጣም፣ ስለ አገልግሎታችን እየተነጋገርን በላን። ደስ ብሎን የሚጠጣውን ጠጣን፣ ቲፕ ሰጠን። ከዛ በኋላ ወደ አገልግሎት ሄድኩ፣ እሱም ቻው አለ። ከዛ አገልግሎት ገባሁ። እያገለገልኩ እያለ ልዩ አይነት ነገር እንደዚህ ቆሜ ስናገር ልዩ አይነት ነገር መሰማት ጀመረ። ኦ እግዚአብሔር ልዩ አገኝ። በቃ እኔ ብዙ ሳገለግል ብዙ አያልበኝም፣ ግን የዛ ቀን እንደ ውሃ ያልበኝ ጀመር እና አይኔም ጨለም ፈታ ምናም ሲል ሌላ ራእይ ሊሰጠኝ ነው እንዴ እያልኩኝ ሳስብ፣ ኖርማል አይደለም የዛ ቀን። እንደ አገልግሎትም አሰብኩት፣ እንደ ልዩ ልምምድም አሰብኩት። አይደለም የበላሁት ምግብ አሞኝ ነው ለካ፣ አልተስማማኝም። አዲስ አበባ ዘይት ተበላሽቶ ነበር የተባለ ጊዜ ትዝ ካላችሁ፣ የዛ ጊዜ ብዙ ሰው ፖይዝንድ ሆኗል እና ፖይዝን ነው ለካ የበላ ነው። አገልጋዩ በጣም ታመመ፣ ዘማሪው በጣም እንደ ታመመ ነገረኝ። እኔም ጥሩውን ስሜት አልተሰማኝም እና ከዛ ለሆነ ሰው ቶሎ ማይኩን ሰጥቼ ሄድኩኝ። እየሄድኩኝ መኪናዬን እየነዳው ጥሩ አይደለም የዛ ቀን። እየቆምኩኝ እየቆረጠኝ ቤት ደረስኩ። ቤት እንደደረስኩ ወደ መኝታ ቤት ቶሎ ገባው። ዛሬ ትንሽ ጥሩ ስሜት አልተሰማኝ ልተኛ አልኩና ስተኛ የበላሁት ምግብ መተኛ ክልክል ነው ተነሳለ። ወዲያውኑ ወጣለሁ አለ። ሳህን አምጡልኝ አልኩና ሳወጣ ባለቤቴ ትዝ ይለኛል፣ ጌታ ሆይ ባሪያህን አስበው እያለች ትጸልያለች። እና እየጸለየች እያስመለስኩኝ ጌታ ይመስገን መልእክት ሰጥቶኝ ሄደ። እንትኑ ምግቡ ይወጣል፣ መልእክት ይገባል። ምን የሚል መልእክት ነው የመጣው? የሰሙት ቃል ከሰሚዎቹ በእምነት ስላልተዋሃደ አልጠቀማቸውም። ይኸውልህ ያልተዋሃደ ነገር አይጠቅምም እያለኝ እላለሁ። ያልተዋሃደ ነገር አይጠቅምም። ወጣ፣ ተገላገልኩ። ከዛ ገባኝ ያልተዋሃደ ነገር
አይጠቅምም ይጎዳል። የሰሙት ቃል ከሰሚዎቹ ጋር በእምነት ምን ስላልተዋሃደ ምን አልጠቀማቸውም የሚለው ቃል የገባኝ እንዛ ቃል ከፍዬ ዋጋ ከፍዬ ደስ ብሎኝ የበላሁት ምግብ ስላልተዋሃደ ደስ ሳይለኝ ነው የወጣው። መቼም ሃሌሉያ እያለ የሚያስመልስ ሰው አለ? ሃሌሉያ እያለ የገባው ቃል ሃሌሉያ እያልክ አይደለም የሚጎዳ። በጨዋ ደንብ መጽሐፍ ቅዱስ አልጠቀማቸውም ብሎ አስቀመጠ እንጂ ይጎዳል። እዚህ ለመምጣት ብዙዎቻችሁ ዋጋ ከፍላችኋል። በጣም ደስ የሚለኝ እዚህ የሚሰበከው የእግዚአብሔር ቃል ስለሆነ አሜን ሃሌሉያ እያላችሁ ይገባል። ገብቶ ግን ካልተዋሃደ መጽሐፍ ቅዱስ ምን ይላል? አልጠቀማቸውም ይላል። አልጠቀማቸውም ማለት ካልጠቀመ ምን ያደርጋል? እናንተ ነው ያላችሁት፣ ይጎዳል። የምትሰሙት ቃል ይጥቀማችሁ። ለዚህ ነው ለቃሉ ትልቅ ዋጋ አንስት እያልኩ ያለሁት። እግዚአብሔር ሲናገር ብሏል። እኔ አም ቬሪ ሶሪ፣ በጣም አዝናለሁ። አንዳንድ ሰዎች እግዚአብሔር ተናገረ ከማለት ይልቅ አገልጋዩ ተናገረ ይላሉ። ተከስተ ዘመረ ነው እንጂ የሚሉት እግዚአብሔር በዝማሬ በኩል እንዲያልፎ ተናገረን የሚል ሰው ብዙ አልሰማም። ባለፈው አንተ ስሰብክ እንደዚህ አልከን ነው እንጂ የሚሉኝ ብዙ ሰዎች እግዚአብሔር በአንተ በኩል አልፎ እንዲህ ተናገረን የሚለውን ቃል ከሰማው በጣም ዘግይቻለሁ። ባለፈው በአንተ ስብከት እስቲ ሂዱና ፌስቡክ ላይ ዝም ብላችሁ እግዚአብሔር ይባርከው ጥሩ ስብከት ነው የሰበከው፣ እግዚአብሔር ይባርከው በጣም እኮ እሱ ይሰብካል እንጂ እግዚአብሔር በዚህ ተናገረኝ የሚል ሰው ስንት ነው እያልኩ ያለው። ስብከቶች አሁን የፕሮግራም ማዳመቂያዎች እየሆኑ እንጂ እግዚአብሔር ይናገረኛል ብሎ የሚሰማ ሰው ስንት ነው ያለው እያልኩ ነው ያለሁት። እግዚአብሔር ይርዳል። እስቲ እግዚአብሔር ይናገራል ብለዋል። አዎ ይናገራል። ሲናገር ይሄን ተናግሬ ወደ መልእክቴ እሄዳለሁ። ሲናገር ለማድረግ ይናገራል። የመናገር ሱስ ስላለበት ሳይሆን ለማድረግ ይናገራል። ይሆን ካለ ይሆነ። አሜን። እኔ አንድ ጊዜ ያሰብኩኝ እንዴ በጣም ወደ ሳይንሱ ሳብ ነበር እና አንዳንድ ነገሮች ዝም ብዬ ያለው እና መሬት ክብ ነች። እሷም ደግሞ በምን ላይ ትዞራለች? በምን? በፀሐይ ዙሪያ ትዞራለች። እሺ አስቡ። አሁን አንዳንዶቹ ጠፍጣፋ ነች ብለው ደግሞ አሁን ከጋሊሊዮ በኋላ አዲስ ደግሞ ፍልስፍና መጥቷል። እሱ ከዓመት ነው ከሁለት ዓመት በኋላ እሱ አይቸግረኝም። አሁን ሁላችንም በሚያግባባን እንሄድ። ግን በፀሐይ ዙሪያ እንደምትዞር ሁላችንም እናውቃለን እዚህ ጋር። ግን አንድ ጥያቄ ልጠይቃችሁ። መሬት ላይ ነን? መሬት ውስጥ ነው ያለ ነው? አቤት፣ መሬት ላይ ነን? መሬት ላይ እስቲ አስቡ። አሁን መሬት ላይ ቆማችሁ ዝም ብላ ትዞራለች። ኢንዶኔዥያ የሚባል ሀገር ሄጄ ውሃ ነው በሙሉ ውሃ ነው እና ገረመኝ። ካርታም ላይ አየው ውሃው አይፈስም። ዞሮ ሲመጣ ውሃው አይፈስም፣ እዛው ነው ውሃው የሚኖረው። አሁን አንድ ብርጭቆ ውሃ ቢኖር እንደዚህ ባረገው እዚህ ጋር ሲደርስ ምን ይሆናል? ይፈሳል። ግን እንዳይፈስ በፍጥነት ካዞርኩትስ ሳይፈስ ነው የሚሆነው። ስፒን ካረገው ሳይፈስ ይመጣል። ስለዚህ መሬት በጣም ትፈጥናለች ማለት ነው። በጣም ትፈጥናለች። በጣም ፈጥና ነው የምትሄደው እና 360 ምናምን ኪሎ ሜትር በሰዓት ነው የምትሄደው። ታኪ ሃይዌይ ላይ ስንት ነው የምትነዳው አንተ? ሃይዌይ በጣም አሜሪካ ውስጥ 75 በኪሎ ሜትር ስንት ቢሆን? 120 130። መሬት ግን 360 ምናምን ነው በሰዓት የምትሄደው። አስቡት። ብዙዎቻችሁ ስለምትነዱ ማለት እንዴት እንደምትበር ተመልከቱ። እዛች ጥንግ ነገር ላይ በራሪ ነገር ላይ ነው ያለ ነው። ክብር ለጌታ ይሁን። እየሰማችሁ ነው? ሽው ብለን ዞረን እንመጣለን። ደግሞ እንዲህ መዞር ብቻ አይደለም፣ እንዲህም ትሽከረከራለች። እንዲህ እየዞረች እንዲህ እየተሽከረከረች ብቻ እዛው ነን ያለ ነው።
አንድ ቀን ፍሬን በትይዝ በያሰብኩ እሺ በሃይዌይ ላይ የበረራቸው የሆነ ነገር ቢገባ ፍሬን ስትይዙ ምን ያረጋል? ወደፊት ይሄዳል። አንድ ቀን መሬት ፍሬን በትይዝ የት ነው የምትሄደው? ሁሉም እንጦሮጦ ሲሆን እንጨቆረር ትገባል። ሁሉንም ስርዓት ጠብቆ የተቀመጠ ነው። እንደውም ምን ይላሉ ሳይንቲስቶች? መሬት 1 ዲግሪ ወደ ፀሐይ ቀረብ ብትል ቀልጠን እንሞታለን ይላሉ። የፀሐይ ሙቀት ያቀልጠናል። 1 ወደ ላይ ከፍ ብትል ደግሞ ሁሉም በረዶ ሰርቶ ይሞታል። በቃ በረዶ ነው። እዚ 1 ሴንቲሜትር እስከ 5 ሴንቲሜትር ከሄደ ኦትላላችሁ አይደለም? 1 ዲግሪ ከፍ ባለሽ ቁጥር ቁመታችንን የሚሸፍን በረዶ ነው የሚመጣው። ስለዚህ ቦታውን ጠብቆ እንድሽከረከር ያደረገው ምንድነው ይያልኩ ሳስብ እብራሃን አንድ ላይ ምን ይላል? ሁሉን በስልጣኑ ቃል እየደገፈ ይላል። ሆኝ ሲላት ሆነች። አሜን። መሬትም ብቻ አይደለም በሙሉ ፕላኔቶችን በሙሉ ሆኑ ሲላቸው ሆኑ። አሜን። በቃ ቃሉ ሰራቸው፣ እሱ ፈጠራቸው። አሜን። እኔ እኮ እግዚአብሔርን ለማመስገን እኮ ሌላ ነገር አያስፈልጋችሁም። ፍጥረትን ብቻ ማየት እኮ ሃሌሉያ ያስብላል። ፍጥረት ዝም ብላችሁ እስቲ እጃችሁን እንዲህ አድርጉ አንድ። አይገርማችሁም? አንድም ቀን ግራሶ ዘይት አርጋችሁ አታውቁም፣ ግን ይንቀሳቀስ ኃይል ምን ኃይል ክብር ለጌታ። በቃ ይሄ ራሱ እኮ እኔ እንደዚህ ሳረ ግራሶ ይገርመኛል። ጧት ተነስቼ አይኔ ቦግ ሲል ቻርጅ ሳላረገው ባትሪ ሳያልቅላል። በእውነት እኮ እንደሚሆን እያሰብን እኮ ነው ያለን። አንዴ ክፍለ ሀገር እየሄድኩኝ ዝናብ መጣ። ሆሳና አካባቢ ሳገለግል ሜዳ ነው የምታውቁ ካላችሁ ሰዳማ የሚባል ነው። በዚህም ባዶ ነው፣ ወገኖች የሉ። መሀል ሜዳ ላይ ዝናብ አገኘ። መጽሐፍ ቅዱሴን እንደዚህ ደብቄ እሄዳለሁ። እየሄድኩኝ እያለ ዝናብ እየወረደ እያለ ሳላቀው ምስጋና ሞላኝ። ሃሌሉያ ብዬ ጮኩ። ለምን እንደሆነ ታውቃላችሁ? አፍንጬ ወደ ላይ ቢሆን ኖሮ ምን ይውጠኝ ነበር? ምንም ሳይነካ በዚህ ሲያልፍ ጌታ ይመስገን በቃ ሂድ ሰላም። ለዚህ እኮ ነው ዳዊት አንድ ቀን እኔ ዳዊት ራስን የሚገመግምበት ነገር ግሩምና ድንቅ ሆኜ ተፈጥሬአለሁና ቆንጆ ሆኜ ተፈጥሬአለሁ አላለም። ቆንጅና ባህል ነው። ቆንጆ ሆኜ ተፈጥሬአለሁ አላለም። ቆንጅና ባህል ነው። ታውቃላችሁ አይደል? እኛ ሀገር ወፈር ያለ ሰው ተመችቶታል። ለዚህ ሀገርስ ቆንጅና ባህል ነው። በእኛ ባህል አይኑ ጎላ ጎላ አለ፣ አይኗ ጎላ ጎላ አለ። ቻይና ግን ጠባብ ነው የሚዘፈንላት። ግሩምና ድንቅ ሆኜ ተፈጥሬአለሁ ያለው እንደዚህ ሲያየው፣ እጁን ሲያየው፣ እግሩን ሲያየው፣ ሲነሳ፣ ሲቀመጥ፣ ሲበላ፣ ይህንን ነገር ሁሉ ሲያየው እግዚአብሔር ይመስገናል። ወገኔ የምታመሰግንበትን ነገር ብታጣ ዝም ብለህ ተንቀሳቀስ። ዝም ብለሽ አካልሽን ይዩ። እግዚአብሔር ግሩምና ድንቅ ነው። አሜን። ፍጥረቱ ራሱ በቃ ሁሉን ሲፈጥር በዓላማ ነው። እና ከዛ የተነሳውበትን ልናገር፣ እግዚአብሔር ሆይ ይህን ግዝፈተ ዓለም የመሬትን ነገር አሰብኩኝ፣ ፍጥነቷን አሰብኩኝ፣ ኪሎግራሟን አሰብኩኝ። አሁን እሱም ላደክማቸው አልፈልግም። ይህን ሁሉ አሰብኩን። ይህንን በአንድ ቃል ሆኜ ስትላት አይደል የሆነችው? የእኔ ኑሮማ እምንት እኮ ነች። የእኔ አገልግሎት በጣም ቃል ከወጣ ከእግዚአብሔር ቃል ይውጣ እንጂ ይደግፋል። አሜን። ሁሉን በስልጣኑ ቃል ይደግፋል ስላለ ቃሉ እንዳይቀልባችሁ። እስካሁን ስብከቴ ውስጥ አልገባውም። እንደ ማታው ከሁለት ሰዓት በኋላ ነው የምሰብከው። ትዝ ይላችኋል ማታ ርዕሴን የነገርኳችሁ ሊጨርስል። ምን ይታወቃል፣ አንዳንዴ ይሄን እናገራለሁ ብዬ አላሰብኩም። ቃሉ እንዳይቀልባችሁ። እግዚአብሔር ሲያመጣ ቃል ሊሰራ ነው። እግዚአብሔር ብለኸኛል ይሆናል እላለሁ። ሁሌ የምለው ይሄን ነው። ካለ እግዚአብሔር ይበል። እንዳትታለሉ። ሰው ካለ ሰው ያለውን ነጥላችሁ ጣሉ። እግዚአብሔር ካለ ግን ይሆናል።
አንዳንዴ ሰው እየቀላቀለ ነው። እንደ ትላንት በቀደም መቼ ነው ያልኩት? ትላንትና ነው አይደለም? ስለ ሄሮድስ ያነሳሁት እንደ እግዚአብሔር ተናገራቸው ትል በልቶት ሞተ ይላል። እንደ እግዚአብሔር እግዚአብሔር ሳይሆን እንደ እግዚአብሔር ተናገረ። አሁን አሉ አንዳንዶች እንደ እግዚአብሔር የሚናገሩ እግዚአብሔር ሳይላቸው። አንዴ ጓደኛችን አለች ውጭ ሀገር ሆኜ እከሌ ወለደች እንዴ ስላት ኦ ልጅ ሁሉ ዛረገችው እኮ አለች። ምን ነው ስላት አይ አንድ ነቢይ መጥቶ ስለት አይነካሽም ይላል እግዚአብሔር ብሏት ሐኪሙ ግድ የለም ኦፕሬት ላርግሽ ሲል ጌታ ተናግሯል ስለት አይነካሽም ብሎኛል ብላ ልጁ ታፍኖ ሞታ አለች። ስመጣ ኮንፊውዝድ ሆናለች እና ገና ስገባ ሰፈር ባቢ ነው የሚሉኝ። ባቢ እግዚአብሔር ይዋሻል እንዲ አለች። አይዋሽም አልኳት። እግዚአብሔር እኮ ተናግሮ ነበር። መቼ ነው የተናገረሽ? በማ በኩል? አንድ ነቢይ ሰፈር ውስጥ አምጥተው ሲጸልይልኝ ማን ነው ስሙ? አታውቀውም። ታውቀዋለች? አታውቀውም። ከዛ በኋላ አልተገኘም አልተገኘም። እስካሁንም አላውቀውም። አንድ ልጅ አሳጣት። እግዚአብሔር ነው የተናገረው ወይስ ነቢዩ ነው የተናገረው? ሰውየው ነው የተናገረው? እሱን አጣሩን። እግዚአብሔር ከተናገረ ግን ይሆናል። ከጊዞ አውጥቶ የሚናገር ብዙ አለ። እግዚአብሔር ካለ ግን ኮንፊውዝ ዳቱን ወገኖች፣ እግዚአብሔር ካለ ያደርገዋል። ክብር ለጌታ። አይቅለልባቸው እግዚአብሔር ቃል። አዎ የሚያቀሉ ነገሮች ድክም ብሎታል። አንዳንዱ ነቢያትን ሰምቶ የተሳሳቱ ፓስተሮችን ሰምቶ የተሳሳቱ ወንጌላውያንን ሰምቶ በቃ ብዙ ነገር ኮንፊውዝድ ሆኗል ሰው። አይ ኖ እግዚአብሔር ግን የማጥራት ዘመን አምጥቶ ክሊር የሆነች ነገር እግዚአብሔር እያረገ ያልፋል። አፍረናል እኮ አሁን እግዚአብሔር የሚናገረንን መልእክት እኔ ስፔሻሊ ለመናገር አፍራለሁ። ምክንያቱም ለምንድን ነው ማፍረው? ሰው ደክሞታል። እየተባለ አልሆን ሲል ድክም ብሎታል። የእግዚአብሔሩንና የሰውን ጉድ አይዲያና ጋድ አይዲያ መለየት አቅቶታል። ጉድ አይዲያ አንዱን ኦ እግዚአብሔር ያጥፋልን ወደ ጋድ አይዲያ እግዚአብሔር ያምጣል። እና ጉድ አይዲያ አይደለም እዚህ የምናገረው፣ እና ጀነራል ትሩዝም አይደለም። የእግዚአብሔርን እውነት እናገራል። የእግዚአብሔር እውነት ደግሞ ይፈጸማል። ስለዚህ ኮንፊውዝድ ግራ ይግባችሁ፣ በኢየሱስም ቀኝ ይግባችሁ። እግዚአብሔር ይናገር። ይገርም ነው ይህን ያህል ቆያለሁ ክፍሉን ሳላነብ ብዬ አላሰብኩም። እግዚአብሔር ወደ ሰጠኝ ወደ እግዚአብሔር ቃል ሉቃስ ምዕራፍ 3 ላይ ተያያዥነት አለው፣ እሱን አነባለሁ። ሉቃስ ምዕራፍ 3 እግዚአብሔር ይመስገን። ቁጥር 21 ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበረ። እንደ መሰላቸው ዮሴፍ ልጅ ሆኖ፣ የኤሊ ልጅ ሆኖ፣ የማቲ ልጅ ሆኖ፣ የሌዊ ልጅ ሆኖ፣ የሚልኪ ልጅ እያለ ይቀጥላል። ይህን ትውልዱን እናንተ ጨርሱት። ከዛ ቁጥር 38ን ሊሄድበት 38 እንዲ የቃይናን ልጅ የሄኖስ ልጅ የሴት ልጅ የአዳም ልጅ የእግዚአብሔር ልጅ ምዕራፍ 4 ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም፣ ከተጨረሱም በኋላ ተራበ።
ዳብሎስም የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ሁን ብለህ እዘዛለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ዳብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህን ስልጣን ሁሉ ክብራቸውም ለእኔ ተሰጥቷልና ለምወደውም ለማንም እሰጣለሁና ለአንተ እሰጣለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ አምላክ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስ ጫፍም ላይ አቁሞ ይጠብቁ ዘንድ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስ መልሶ ጌታ አምላክህን አትፈታተን ተብሏል አለው። ዳብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። እንጸልያለን። አባት እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። መልካምነትህ፣ ቸርነትህ፣ ማዳንህ በእኛ ሕይወት ስለተገለጠ ተመስገን። አባት ሆይ ዛሬም መልእክት ስለሰጠህን፣ ዛሬም ጌታ ሆይ የደረቁ አጥንቶች እንዲለመልሙ ሕይወት እንዲኖራቸው ታላቅ ሰራዊት አርገ ለማቆም ጌታ ሆይ ስለወደድክ እናመሰግናለን። እግዚአብሔር ሆይ ሌላ መልእክት ይዘን አልመጣንም። ይህንኑ መልእክት እንናገራለን። ይህንኑ መልእክት ታጸናለህ። ለሕዝብ መነሳት እግዚአብሔር ሆይ ሪስቶሬሽን እንደገና ስላመጣህ እናመሰግናለን። ሕዝብህ እንደገና እንደ ኃያል ሰራዊት ስለሚቆም እናመሰግናለን። የጌታው የወደቀችውን የዳዊትን ድንኳን ስለምታነሳ እናመሰግንሃለን። በክርስቶስ ኢየሱስ ያለው የሐሳብ በሕዝብ ስለሚፈጸም እናመሰግንሃለን። በረከትና ክብር ሕዝብን ስለሚያገኝ እናመሰግንሃለን። ጠላት ስለሚዋረድ በጌታ በኢየሱስም እናመሰግንሃለን። ይቺ ምድር እግዚአብሔር ሆይ በዓይን ስለታሰበች እናመሰግንሃለን። እነዚህ ልጆች እግዚአብሔር ሆይ እንደ እርሾ ልትጠቀምባቸው ስለወደድክ እናመሰግንሃለን። እግዚአብሔር ሆይ ዛሬ ደግሞ በዚህ ምሽት አዲስ ነገር ስላለ እናመሰግንሃለን። እግዚአብሔር ሆይ ያልደረስንበትን ስለምታደርሰን እናመሰግንሃለን። የክብር ጸዳል ስለሚያበራ እናመሰግንሃለን። በኃይል ስለምንጎበኝ እናመሰግንሃለን። እንደገና ታድሰን ስለምንወጣ እናመሰግንሃለን። ክብር ላንተ ይሁን። ተናጋሪውን አንተ እርዳ፣ ሰሚዎችን አንተ እርዳ። ቃል በተጻፈበት መንፈስ እንድንረዳው ጸጋ ያግዘን በጌታ በኢየሱስ ክርስቶስ ስም አሜን። የክርስትና ሕይወት ምንድን ነው ካላችሁኝ፣ ክርስቶስን መከተል ነው። ክርስቶስን መከተል። ክርስቶስን ለመከተል ክርስቶስ ደግሞ በቂ ነው። በቂ የሆነ ሞዴል ወይንም ተምሳሌትነት ሰጥቶን ሄዷል። ኢየሱስ ክርስቶስ በምድር ላይ ለምን መጣ ብላችሁ፣ የሰዎች ልጆችን ከኃጢአታቸው ነፃ ለማውጣት በኃጢአት ዕዳ የተያዘውን ነፃ አውጥቶ፣ በቀደም ለአገልጋዮች በደንብ ስናገር ነበርና ሰዎች የተፈረደባቸውን የሞት ፍርድ ወስዶ ነፃ ለማውጣት ለብዙዎች ቤዛ ለመሆን ነው የመጣው ትሉኛላችሁ። እቀበላለሁ። ለእኔ ግን ሁለተኛም ተግባር አለው። ጌታ ኢየሱስ ክርስቶስ በምድር ላይ በቆየበት ጊዜ ሁለተኛው ነገር ምንድን ነው? ይሄ የዳነው ሰው ደግሞ እንዴት መመላለስ እንዳለበት ምሳሌነት ሊተው ነው። ጴጥሮስ ምን አለ? ፍለጋውን ልንከተል ተጠርተናል ይላል። ፍለጋ ማለት ፉትፕሪንት። ገጠር አካባቢ ከብት ሲጠፋባቸው ከብቱን የሚፈልጉት ምን እያዩ ነው? ፉትፕሪንት እያዩ ነው። ፍለጋ እየተከተሉ ነው። ጴጥሮስ ፍለጋውን እንድንከተል ተጠርተናልና ይላል። ጌታችን ኢየሱስ ክርስቶስ በእያንዳንዱ አቅጣጫ ተምሳሌትነት ወይንም ሞዴልነት ጥሎልን ሄደዋል። የመስቀል ላይ ጣሩ ጥቂት ጊዜ ነው የወሰደበት፣ 3 ቀን ማለት እንችላለን፣ ከጌቴሰማኒ ጀምሮ። የተምሳሌትነት ሕይወቱ ግን
30 አመት ጠይቆታል 33 አመት የመስቀል ላይ ጣሩ ብዙ ዋጋ ቢያስከፍለውም የሞዴልነት ህይወቱ ደግሞ ብዙ ጊዜ ጠይቆታል ስለዚህ ብዙ ጊዜ ሰጥቷል ጌታ ኢየሱስ ክርስቶስ ለሞዴልነት ህይወት ስለዚህ in every aspects of our life በእያንዳንዳችን የህይወት አቅጣጫ ጌታ ኢየሱስ ክርስቶስ ያልተወልን footprint የለም ተምሳሌት ያልሆነበት አንድ ማክታ ማህበራዊ ብትሉ ማህበራዊ የሆነ ተምሳሌትነት ጥሎልን ፖለቲካ ብትሉ ፖለቲካዊ የሆነ ተምሳሌትነት ጥሎልን ሄዷል መንፈሳዊ ብትሉ መንፈሳዊ የሆነ footprint ጥሎልን ሄዷል ኢኮኖሚካል ብትሉ ኢኮኖሚካል የሆነ footprint ጥሎልን ሄዷል እንደገና intellectual ብትሉ intellectual የሆነ footprint ጥሎልን በህይወታችን አቅጣጫ በሙሉ የፈለጋችሁን ጠይቁኝ ኢየሱስ ያልተወልን ተምሳሌትነት የለም ክብር ለጌታ ይሁን ሶጥራችን አዲስ ነገር አይደለም የምናመጣው ኢየሱስ የሄደበትን አቅጣጫ መከተል ስለዚህ አሁን ትልቁ ጌታችን ኢየሱስ የተወልን ነገር ምንድነው የህይወቱን አቅጣጫና መመሪያ ተከትለን መኖር He is our leader. He is the founder of our faith. የእምነታችን መስራች እና ሐዋርያ የሆነ ኢየሱስ ክርስቶስ እሱን እንከተላለን። አሜን። እስቲ የኢየሱስ ተከታይ የሆነ ሰው አሜን ይበል። አሜን። ኢየሱስ ብቻ በቂ ነው። አሜን። አንዴ ኢየሱስን ይዣለሁ እስቲ የኛውን ነገር ልሞክረው አይባልም ነውር ነው እስቲ አንዴ ነውር ነው በሉ አንዴ እኮ ከኢየሱስ ጋር ሆኖ ሰው ሌላ ተጨማሪ ነገር እንደሚፈልግ ታውቃላችሁ መጽሐፍ ቅዱስ አይል አርገው መጨረሻ ላይ ፊልጶስ ምንድነው ያለው አብን አሳየንና ይበቃናል አለ በያሳየው የሚበቃ ይመስላል ደሞ መንፈስ ቅዱስን አሳየኝ ይላል ደሞ መንፈስ ቅዱስን ካየ በኋላ ማንን ይላል ቀጥሎ አብርሃምን አሳየኝና ይበቃየ ሙእሽ አብርሃምን እሺ ሙሴን ሊና ሰው በኢየሱስ ካረካ የፈለገውን ነገር ብታመጣ የለም አንዳንዱ ግር ይለዋል እንዴ አብን ቢያሳይ ምን ችግር አለ ልትሉት ይችላልላችሁ ኢየሱስ ግን ምን አለ እኔ ነኝ ያየ አብን አይቷል በቃ በኔውስ ያላየው ነገር የለም ነው አም ፕሬዘንቲንግ ዘ ፓኬጅ ፓኬጁን ይጀልን የመጣው የፈለከው ነገር ብትመጣ ኢየሱስ እዛ ውስጥ አለ ብዙ ጊዜ ምሳሌ መሰጠው ኢየሱስ ሁሉ ጋር እንዳለ ማሳየው ገጠር አገ መቼም የገጠር አገልግሎት ለኔ ጎልደን ታይም በጣም ወርቃማ ጊዜ ነው ብዙ ነገሮች እግዚአብሔር ያለማመደኝ እዛ ነውና ገጠር ከአዲስ አበባ አገልጋይ ጋር ሄዳለሁ ከአዲስ አበባ ወጥቶ ማያቅ አገልጋይ ነው ስሙን መጥራት አያስፈልግም እና ለመጀመሪያ ጊዜ እንሄድና ደቡብ አካባቢ ነው እንደገባን ምን ይሰጡናል መሰላችሁ ايه بقي بي بتم بتاشه يبولا فرفر يسطونا بلتو عقم بتام دسيالو بلا ايه نجر بتام يطفطال كمندنو ميسراو عليه كنست نو قلت كذا بوالا اندغنا قوچونا غومن ستون ايه نجر كمندنو ميسراو عليه قوچون مالن كنست نو قلت እንደገና የሙላ ገንፎ በላ ባንድ ቀንስ እንዴት ይጣፍጣል ይሄ ነገር ከምንድነው የሚሰራው አለኝ ከንሰት ነው አልኩት ነገርሻ አገልግሎት ጨርሰን ስንተኛ አነጣጥፈውልን ስንተኛ በቃ ደስ አለው ይሄ ነገር እንዴት ይመቻል ከምንድነው የሚሰራው አለ የተኛበትን ከንሰት ነው አልኩት እንዴ እዚህ አካባቢ እንሰት ሁሉ በሁሉ ነው ማለት ነው አለ ከንሰት ጋር ወለን ከንሰት ጋር ቋደርና እኔ በነጋታው ስብከት አረኩት እንኳን ኢየሱስ እንሰት እንኳን ሁኔታውን እየቀያየረ አለው ይላል ንንገር የገጠሩ ህዝብ አመጣቀው ኢየሱስ እዚህም አለ አሜን ማን ነው ቢሉ ኢየሱስ ትላል ሃሌሉያ የትም ቢሆን አለው ማለት እኮ ነው
አለው በፍጹም እኔ ልታጣኝ አችልም አሜን በእውነት እኮ ነው ማለት እኔ ልታጣኝ አችልም ሙሴ እኮ አልገባውም በብሉይ ኪዳን ውሃ ሲጠማ ሰው ውሃ ሲሉት አለቱን ተናገረው ሲለው ሲናገረው ያረጋል ውሃ አልገባውም ሁለተኛም ደግሞ ውሃ ሲሉት አለቱን ተናገረው ሲለው ተናደደና አለቱን መጣው ሁለቴ ሸለጠው ይላል ዘኍልቍ 21 ሄዳችሁ ማየት ትችላላችሁ እግዚአብሔር መጣና ወደ ተስፋይቱ ምድር አትገባም ተናገረው ሲል እንዴት ተመተዋል አለ አልገባውም በኋላ እኮ ነው ጳውሎስ ምን አለ ይከተላቸው ከነበረው አለት ጠጥተዋልና አለቱም ማነዋል ሙሴ አልገባውም ዝም ብሎ አለት እየመሰለው ይሸልጠዋል አንዴ ዝም አለው ሁለተኛ ሲሸልጥ አይ ኢየሱስ አንዴ ነው የሚመጣው ሁለተኛ አንዴ አትገባም ወደ ሌላ ነገር ውስጥ አልግባ ግን ምንድን ነው አለት የመሰላችሁ ነገር ውስጥም ቢሆን ኢየሱስ አለ አሜን መንፈሳ አይናችሁ ቢከፈት እኔ በጣም ደፍሮ እኮ ነው የሚናገረው ጳውሎስ ገብቶት አለቱ ኢየሱስ ነበር አለ ሙሴ ግን አልገባውም አንዳንዴ ያገለገለም ሰው አይገባውም የእግዚአብሔር ታምራት እዛ ግብጽ የገረ ይመስለዋል ግን በምድረ በዳም ኢየሱስ ይከተላቸው ነበር ኢየሱስ የሌለበት ቦታ የለም አሜን ሲያትል ብትላለ ኢየሱስ ጌታ ነው ብዙ ጊዜ አረብ ሀገር ሲሄድ ነግራቸዋለሁ አረብ ሀገር ኢየሱስ የሌለ ይመስላቸዋል ሰዎች ሌላ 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 ነቢይ ያለ ይመስላቸዋል ስሙን አልጠራ ኢየሱስ አለ ስለዚህ በየትኛውም አቅጣጫ ኢየሱስ አለ አሁን ምነግራችሁ ሶስት አቅጣጫ ብቻ ተናግሬ ዛሬ ጨርሳለሁ በሶስት አቅጣጫ ኢየሱስ ለኛ ምን ምሳሌ ትቶልን ሄደ እሷን እግዚአብሔር በህይወታችን ቢያደርግ እውነት ነው ማለት በኋላ በጸሎት ጊዜ በዚህ ሁሉ የሚወጡ ሰዎች ሊኖሩ ይችላል የኢየሱስን ፈለግ ለመከተል ከወሰናችሁ ታላቅ ብለሲንግ ዛሬ ተዘጋጅቶ ይህ ብለሲንግ ደግሞ መንፈሳዊ ብለሲንግ ነው መንፈሳዊ በረከት ተዘጋጅቶ አሁን ወደ ኢየሱስ ክርስቶስ የተወልን ፈለግ ልከተል የመጀመሪያው ነገር መንፈስ ቅዱስ ነው ሲጠመቅ መንፈስ ቅዱስ በአካል መልክ ህዝቡ ሙሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ ሲጸልይም ሰማይ ተከፈተ መንፈስ ቅዱስ በአካል መልክ እንደ ርግብ በሱ ላይ ወረደ አሜን በማ ላይ መጀመሪያ ዮሐንስ መጠመቅ ከልክሎ ነበር እንደዚህ አለ ጽድቅን ሁሉ መፈጸም ይገባናል ነው ያለው ይገባኛል አይደለም እኔ ማደርገው ምሳሌ ልሰጥ ነው አለ ስለዚህ መንፈስ ቅዱስም በሱ ላይ ወረደ ምን ማለት ነው ጌታ ኢየሱስ ክርስቶስ ወደ አገልግሎት ሲገባ መንፈስ ቅዱስ ተሞልቶ ነው የገባው በመንፈስ ቅዱስ ኃይል ነው የገባው ሰሞኑን እግዚአብሔር ብዙ መልካም ነገር ሲናገረን ነበር ይሄን ታደርጋላችሁ እያለ ነበር ነገር ግን በራሳችን አይደለንም የሚያደርግ ደግሞ ኃይል ተሰጥቶናል መንፈስ ቅዱስ በክርስቶስ ኢየሱስ ላይ ሲወርድ ምን ማለት ነው አንተ ውጤታማ መሆን ከፈለክ አንቺ ውጤታማ መሆን ከፈለክሽ በዚህ ምድር ላይ እግዚአብሔርን አስከብረህና አስከብረሽ ማለፍ ከፈለክሽ የግድ በመንፈስ ቅዱስ ኃይል ተሞልተህና ተሞልተሽ መኖር አለብሽ እኔ ልንገራችሁ ዛሬ ማታ ማገለግላችሁ የመንፈስ ቅዱስ ኃይል ወይንም ጉልበትን ጌታ ኢየሱስ ክርስቶስ በህይወቱ ባገልግሎቱ እንዴት እንደተጠቀመበትና እኛ ደግሞ አሁን እግዚአብሔር ለተናገረን ነገር ሁሉ ቁልፉ እሱ እንደሆነ ተናግሬ ነው የምጨርሰው ሌላ ቁልፍ አይደለም እንደው ሌላውን ብናገር ቀደም እንዳልኳችሁ ቼክ ብሰጣችሁ ያልቃል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ግን ኃይልን ትቀበላላችሁ ትላንት እንዳልኩ ጎልያድ ቢመጣ የተለያየ ነገር ቢመጣ ችግር ባለበት አዎ እዚህ ችግር ባለበት አገር ነው የምትኖሩት
ሪያሊቲን አንክድም ይያልኩኝ ነው ሰሞኑን እየተናገርኩ ያለው ትልቅ ችግር አለ ለዚህ ትልቅ ችግር ደሞ ትልቅ ቅባት ያስፈልጋል እሱም ትልቅ ቅባት ክርስቶስ ኢየሱስ ለሚያምኑ ተለቋል ወደ ግራ ብትሄዱ ወደ ቀኝ ብትሄዱ የዚህ ምድር ውጤትና ፍሬያማነት ሰክሰስ የሚለካው መንፈስ ቅዱስ በእናንተ በሰራው ስራ ነው እንጂ የእናንተ ውቀትና የእናንተ ዶላር ባመጣላችሁ ሰክሰስ አይለካ የቅባቱ ጉልበት ክብር ለጌታ ይሁን እሺ ሶስት ነገርን ልናገር እሺ ቅባቱ ምን ሰራው በኢየሱስ ህይወት ውስጥ የመጀመሪያው ነገር የትውልድን እርግማን ነው የሰበረው አሜን ማለት የሚገባችሁ ቦታ አመለጣችሁ ምክንያቱም ብዙዎቻችሁ የምትታገሉት የትውልድ ነገር ላይ ነው ተመልከቱ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ሞልቶበት መጀመሪያ ሲመጣ ከትውልድ ጋር ነው የተጋጨው ከትውልድ ጋር ነው የተፋጠጠው ይኸውላችሁ ቁጥር 23 ምን ይላል ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያልሆኖት እንደ መሰላቸው ዮሴፍ ልጅ ሆኖ የኤሊ ልጅ ሆኖ የማቲ ልጅ ሆኖ የሌዊ ልጅ ሆኖ የሚልክ ልጅ ሆኖ የዮና ልጅ ሆኖ ዮሴፍ ልጅ ሆኖ የትውልድ ማት ውስጥ ነው የገባው ምን አልኩኝ እያንዳንዱን ማጥናት ጀመርኩኝ ማን ነው እዚህ ጋር ትውልድ ውስጥ የተጠቀሰ ማን ነው በኢየሱስ ትውልድ ውስጥ የተጠቀሰ እያንዳንዱ ሰው ማን ነው ብዬ ሳጠና አንዳንዱ ውሸታም ነው አንዳንዱ ሌባ ነው አንዳንዱ አመንዛሪ ነው አንዳንዱ ነፍሰ ገዳይ ነው ኢየሱስ በዚህ ትውልድ ውስጥ ለምን መጣ የምትሉ እንደውም በጣም በሚገርማችሁ ሁኔታ አብዛኛው ሰው እዚህ ውስጥ ያለው ችግር ያለበት ልክ መንፈስ ቅዱስ በሱ ላይ ሞልቶ ሲመጣ መጀመሪያ የተጋፈጠው ትውልዱን ትውልዱ በእርግማን ውስጥ ነበር ያለው ምን አደረገ እርግማኑን እየሰበረ ቁጥር 38 ምን ይላል ይሄ የሄኖክ ልጅ የሴት ልጅ የአዳም ልጅ መጨረሻ የእግዚአብሔር ልጅ መታወቂያውን ሁሉ ሰባብሮ በትውልዱ ውስጥ የነበረውን እርግማን ሁሉ ሰባብሮ የማ ልጅ ሆኖ ቀረ የእግዚአብሔር ልጅ እኔ ነግራችኋለሁ የተለያየ ትውልድ እርግማን ሊኖርባችሁ ይችላል ቅባቱ በእናንተ ላይ ሲሰራ ግን ተሰብሮ መጨረሻ የሚቀረው the end result the bottom line የእግዚአብሔር ልጅ አሜን የእግዚአብሔር ልጅነታችሁ ይጎላል አንዳንዱ የትውልዱን እርግማን ያልሰበረ በመንፈስ ቅዱስ ቅባት የማይደገፍ የተለያየ አይነት ውከት ውስጥ ያለ ሰው መሃል ላይ ይቆምና እኔ እኮ የእግዚአብሔር ልጅ ተክቾ ምናምን ይላል እኔ እኮ የዚህ ትውልድ ነኝ ይላል እኔ እኮ የዚህ ዘር ነኝ ይላል ይሄንን እርግማን የሚሰብር መንፈሳዊ ሰው ነው መንፈሳዊ ሰው ደግሞ በእግዚአብሔር ቅባት የተሞላ ሰው ነው ክብር ለጌታ ይሁን በእግዚአብሔር መንፈስ የሚመራ ሰው የእግዚአብሔር ልጅነቱን ያጎላል እንጂ ከኢየሱስ የተማርነው ይሄንን ነው ትውልድ የለንም ይያልኩኝ አይደለም ትውልድ አለን ትውልድን የሚሰብር ትውልድን የሚያልፍ ጥሩ የሆነውን ነገር የሚይዝ ክፉ የሆነውን ነገር የሚሰብር በመጨረሻ የእግዚአብሔር ልጅነታችንን የሚያጎላ በእግዚአብሔር ልጅነት አንድነት ውስጥ የሚያጠቃልለን የጌታ መንፈስና ቅባት በመካከላችን አለ ያለዛ ሰው የማቲ ልጅ ነኝ ይላል የሌዊ ልጅ ነኝ ይላል የአዳም ልጅ ነኝ ይላል አንዳንዱ የአዳም ልጅ ላይ ቆሟል ሁላችንም እኮ ከዛ ከአዳም ነን ብሎ ነው የቆመው አንዳንዱ መንፈስ ቅዱስ ግን ሲመጣ የእግዚአብሔር ልጅነት ይጎላል አንዳንዶቹ እንደዚህ ይላሉ ያው የተለያየ ሀገር ሄደን ስናገለግል ባጎቴ በኩል የሚወነጨፍ ከሀገር ቤት መንፈስ አለ ጸልይልኝ ይላል ገና እስካሁን ከአጎታቸው መንፈስ ጋር የሚታገሉ አሉ ገና አክስቴ እኮ ጠንቋይ ነች እያሉ ከእግዚአብሔር ጋር አለው ይላሉ ግን እስካሁን የትውልድ እርግማን በቃ አሁን እንደዚህ አንድን እህት አምጥቼ ይኸውልሽ ከሀገር ቤት የሚወረወር በአጎትሽ በኩል የሚመጣ ዛሬ ሰብሮታል ብል አቤት ስትንከባለል ታየኝ እኔ ግን እነግራቸዋለሁ የእሷ ብቻ አይደለም የሁላችንም ክብር ለጌታ ይሆን በመንፈስ ቅዱስ ኃይል ስንመላለስ ያ ቅባት ይሰብረዋል አንዳንዶቻችን ኢትዮጵያዊ ስለሆን እንላለን ኢትዮጵያዊ ስለሆን እኮ ብዙ እርግማን አለብን የለብንም ኢየሱስ ያልሰበረው እርግማን ምንም የለም
እስቲ አንዴ ተሰብሯል በሉ ባካችሁ። አሜን። እኔ ኢትዮጵያዊነቴን አይደለም ማጎላው፣ በእውነት ለአገልግሎት ጉዳይ ስለሆነ እናገራለሁ ብዙ ጊዜ። ግን የእግዚአብሔር ልጅ ነኝ። አሜን። የእግዚአብሔር ልጅ ነኝ። አሜን። የእግዚአብሔር ልጅ ነኝ። እስቲ አንዴ የእግዚአብሔር ልጅ ነኝ በሉ። አሜን። የእግዚአብሔር ልጅ ተብለን እንድንጠራ የተሰጠን ደግሞ አባ አባ ብለን የምንጮውበት የልጅነት መንፈስ ነው። ያ መንፈስ ነው የእግዚአብሔር ልጅነትን እያጎላ አንተ የእግዚአብሔር ልጅ ነህ፣ አንቺ የእግዚአብሔር ልጅ ነሽ የሚልሽ፣ የእግዚአብሔር ልጅነትን ክብር የሚያሳይ፣ የትውልድን እርግማን ሰብሮ ከኋላ የሚጎትትን አበሻነት እየሰበረ፣ ትዕቢት እየሰበረ፣ አለመብቃት እየሰበረ፣ አለማወቅ እየሰበረ የሚያኖር የጌታ መንፈስ ነው። አሜን። በቃ እኮ አንዳንዱ ገና የትውልድ ነገር ሰባብሮታል። አበሻ ስለሆነ ብቻ የሚሰብር አበሻነቱም እንዳይታወቅ የሚፈልጋለ። ምክንያቱም ብዙ ሰዎች አሶሺየት የሚያደርጉት በምንድን ነው? በእርግማን ነው። አበሻ ነህ ይላል። አበሻ ራሱ ሊያገኝህ አይፈልግም። አበሻ እኮ እንደዚህ ነው ይልሃል። እኔ እነግርሃለሁ፣ አበሻነት አይደለም። ከዚህ በኋላ የእግዚአብሔር መንፈስ ይሰራል። የእግዚአብሔር መንፈስ ሲሰራ የእግዚአብሔር ልጅነታችን እየጎላ ይወጣል። ከጎናችሁ ያለውን ሰው አንተ የእግዚአብሔር ልጅ፣ አንቺ የእግዚአብሔር ልጅ ነሽ ተባባሉ ባካችሁ። እግዚአብሔር ዛሬ በልባችሁ ያትምላችሁ። አሜን አሜን። ያትምልን ጌታ ኢየሱስ ክርስቶስ ያሳየን እሱ ነው። መጨረሻ የእግዚአብሔር ልጅ በፕሪንስፕል ደረጃ እንቀበላለን፣ ግን በህይወት ደረጃ እንኑረው። እንደ እግዚአብሔር ልጅ እንኑር። አሜን። እንደ እግዚአብሔር ልጅ እንኑር። እንደ እግዚአብሔር ልጅ። አሜን። እንደ እግዚአብሔር ልጅ። ምክንያቱም አንዳንዱ ገና የሚኖረው የአባቱን የአያቱን እየቆጠረ ነው። ደግሞ እኮ እግዚአብሔር ሰብሮ ሰብሮ አብዛኛው ምንም ታሪክ እኮ ደህና ታሪክ እንኳን የለንም። በእውነት አንዳንዱ ይመጣና እኔን የፊት አውራሪ የግራ ዝማች ልጅ ምን እኔ ፊት አውራሪ ይሁን ከኋላ አውራሪ አላቅም አላቅም። ግን አንዳንዱ ገና የሚኮፈሳለ እኔ ፊት አውራሪ ልጅ። አሁን ፊት አውራሪ ምን ያውቃልስ? የእኔ ልጅ ፊት አውራሪ ብላት ምን ማለት ነው? ፊት አውራሪ ቀኝ አይን ነው ግራ አይን ነው ነው የምትለኝ? ፊት የሚለውን አሁን እሱ የሚያስኮራ ነው። በእውነት እኮ የሚያስኮራ ነው ወይ? እኔ የትውልድን እርግማን የሰበርኩት ወገኖች ቀላል እንዳይመስላችሁ፣ አስምጦኛል አስምጦኛል። አንዳንዶች የሚያውቀዋሉ፣ ግፍ ነው የሰሩት። የእኔ ትውልድ የሚያኮራ አይደለም፣ የሚያኮራ አይደለም። ከገበሬው ሚስት እየነጠቁ፣ ከገበሬው ንብረት እየነጠቁ ብዙ ብዙ ግፍ ሰርተዋል። የሚያስኮራኝ አይደለም። ገበሬው ርስት አላመጣም ተብሎ ፎቅ ላይ ቆመው ገበሬው ላይ ሽንት ሸንቷል። አያት ይሄ እንደ ክብር ተነግሯል። እግዚአብሔር ይህንን ሲያሳየ የምኮራበት አልነበረም፣ አልኮራበትም። ስታስታውሰ ነበረ። ከአንተ ማስታውሰው ገና አገልግሎት ስጀምር የነገርከን አለች ሙዬ ስትነግረኝ፣ የነገርከን አመድ ላይ መንከባለል ነው አለች። ሲገባኝ እኔ አመድ ላይ ነው የተንከባለ፣ ዛሬ አመድ ላይ ተንከባል እያለው ብያለሁ። አመድ ላይ ተንከባልዬ በአጋጣሚ እየተንከባለልኩ እያለ ሰዎች አንኳኩ። ሲያዊ ነጭ በነጭ ነኝ። ይሄ ሰው የአመድ ላይ እንከባለላሉ ይሳይለ። ሚያኮራ አይደለም፣ ሚያኮራ አይደለም። አንዳንዶቻችሁን አገልግሎት ጊዜ ነግሬያቸዋለሁ፣ ከእናተ ጋር የነበረው ስፒሪት ነግሬያቸዋለሁ። ሚያኮራ አልነበረም። እግዚአብሔር ረቶኝ ግን ሰባብሬው የእግዚአብሔር ልጅ ነኝ። አሜን። ክብር ለጌታ። የእግዚአብሔር ልጅነቴ ብቻ ነው የሚያኮራኝ። ምንም ሌላው ሁሉ እርግማን ነው። አይናችን ቢበራ የሚያኮራን ነገር የለም። እኔ እኮ የዚህ ዘር ነኝ ብዬ የምኮራበት ነገር የለም። እግዚአብሔር ዛሬ ይስበረው። ሰባብሮ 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 የእግዚአብሔር ልጅነት ይጉራ።
እባቱ ሲመጣ ሌላውን አይደንቲቲ ሁሉ ያዞረና የእግዚአብሔር ልጅ አንተ እንደ አይደንቲቲ ባንተ ላይ ቆመ። እግዚአብሔር ይርዳል። እኔ ልንገራችሁ ጥናት ተደርጓል። ቤተክርስቲያንን ከሚታገላት ስፒሪት በዚህ ዘመን ስፒሪት አንዱ የጄኔሬሽን ስፒሪት ኮሙኒዝም ነበር። ኮሙኒዝም ተሰብሯል። ልክ እንደ ኮሙኒዝም አሁን ቤተክርስቲያንን ሊበትን የወጣ ዘረኝነት። ልክ የዘረኝነት ያበቃ ደግሞ ጥናታዊ ነገር ነው መቼም እየተቀዳ ስለሆነ ተሰማ። የዘረኝነት ነገር ሲያበቃ የጾታ ነገር ይነሳ። አሁን ያያያችሁት ነው እናንተ ሀገር የጾታ ጦርነት ይነሳ። ምንም ጦርነት ይምጣ ኢየሱስ ጌታ ነው። አሜን። በቅባቱ ጉልበት እናልፈዋለን። አሜን። እናልፈዋለን። አሜን። ይታለፋል። ሲቅባቱ በሉ አንዴ የትውልድን እርግማን የዘርን እርግማን የጎሳን እርግማን የብሔርን እርግማን ይሰብራል። አሜን። ይሰብራል። እውነት ነው ምላችሁ ይሰብራል። በሌላ ቴክኒክ አንሰብረው። አሁን እየገባኝ ያለው በፖለቲካ አመለካከት በመናምን በመናምን አንሰብረው ወይም በሌላ ድርጅት አንሰብረው። ይሄንን የዘረኝነትና የጎሳ የክፋት መርዝ የሚነቅለው የጌታ መንፈስ በኃይል ሲሰራና ሰዎች ሁሉ እኔ የእግዚአብሔር ልጅ ነኝ ሲሉ ነው። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። እኔ ፖለቲከኛ አይደለሁም ግን ወንጌሉ ሁሉም ጋር ያስገባል። አሁን አንዳንዱ እንደዚህ ይላል፣ ኦ የኛ ነው ጊዜው፣ ጊዜው የኛ ነው። ትላንት እንዳልኩት ተራው የኛ ነው ይላል። ተራው የኛ ነው ሲል እንደማይሆን ያሳያል እግዚአብሔር። የሌላውም ተራ ተራው የእግዚአብሔር ብቻ ነው። አሜን። ተራው የእግዚአብሔር ብቻ ነው። የእግዚአብሔር ልጆች በክብር ይገለጣሉ። እግዚአብሔር ነገሮችን ሁሉ ይሰራል። አሜን። እኔ እግዚአብሔር ልጅ ነኝ በሉ። እሺ፣ ወደ ሁለተኛው ልሄድ ጊዜ እንዳልወስድ። ዛሬ ፍሪ ኦፕን ኤንድድ ነው ስላለኝ ፓስተር ትንሽ ተዝናንቻለሁ። ወደ ሁለተኛው ልሄድ። ሁለተኛው ቅባቱ ሲመጣ ድልን የሚሰጥ በጠላት አሰራር ላይ ነው። እዚህ ላይ ትንሽ ጊዜ ወስዳለሁ። ቅባቱ ሲመጣ የመጀመሪያ ነገር እርግማንን በትውልድ መካከል ያለውን ይሰብርና የእግዚአብሔር ልጅ ያደርጋል። ሁለተኛው ይኸውላችሁ ቁጥር አራት ምዕራፍ አራት ላይ እንደዚህ ይላል፣ ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። ምን ሞልቶበት? እስቲ ንገሩኝ። ምን ሞልቶበት? መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። ከዛስ ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ ይላል። መንፈስ ቅዱስ በሱ ስለማይሰራ አይደለም በዲያብሎስ የተፈተነው። መንፈስ ቅዱስ በሱ ላይ በኃይል ስለተገለጠ ነው በዲያብሎስ የተፈተነው። ኢትስ ፓራዶክስ። አንዳንዱ ትላንትናም እዚህ ለነበሩ ሰዎች ስጸልይ ተናግሬያለሁ። አንዳንዱ ፈተና የሚያጋጥምህ ምን ስለሆንክ አይደለም፣ በህይወት ስለደከምክ ሳይሆን በህይወት ስለበረታ ፈተና ሊመጣ ይችላል። ሃሌሉያ። 100% አግኝተህ ግን ታልፋለህ። አንዳንዱ እንደዚህ ይላል፣ እኔ መንፈስ ቅዱስ በእኔ ሲሰራ ሰይጣን እኔ ጋር አይቀርብም ይላል። 80 ክንድ 40 ክንድ ይርቀኛል። እሱ የድሮ ቴዎሎጂ ነው። እኔ ማቀው ቴዎሎጂ መንፈስ ቅዱስ አንተ ላይ ሲሰራ ስነ መለኮቱ ምንድን ነው የሚለው? ፈታኙ ይመጣል። የምስራች አሜን እንደማትሉ አውቃለሁ። ይመጣል። አሁን ሰሞኑን ኮንፍራንስ ተካፍላችሁ ስትሄዱ ይመጣል። ቼክ ለማድረግ እስቲ ደፋር የሆነ ይምጣ በሉ። ትኩስ ብረት ምጣድ ነው? ቀዝቃዛ ብረት ምጣድ ነው? ዝንብ የሚያርፍበት? አቤት! ትኩስ ከሆነስ ይምጣ ይላል። ዝንብ አይመጣም አይባልም። ይመጣል። ቢያርፍም ጧ ይላል፣ ይቃጠላል። ምን አገባህ አንተ? ይምጣ፣ ይቃጠል። ሊመጣ ይችላል። ይኸውልህ ኢየሱስን ሰማይ እኮ ነው የሚያውቀው። ሰማይ የሚታወቀውን የእግዚአብሔር ልጅ መሆኑን የሚያውቀውን የእግዚአብሔር ልጅ ልታሰቃየን መጣህ እያለ እየተናገረ ኢየሱስን ይቀርባል። ይሄ አይናውጣ።
እያወቀ ይመጣል ሊፈትን። የእግዚአብሔር ሐሳብ የእግዚአብሔር ክብር ባንተ ላይ ባንቺ ላይ መገለጽ ሲጀምር ቼክ ለማድረግ ይመጣል። ይምጣ ግን ይቃጠላታል። አይመጣም ብለን አንዳንዱ ኮንፊውዝድ የሚሆነው ይሄ ነው። የእግዚአብሔር ቃል ይነገረውና ክብሩ ይመጣና መንፈሱ ይመጣና ልክ ሲነቃቃ አንዳንድ ነገሮች ከበድ ይሉታል። ከበድ ባሉት ጊዜ በቃ እግዚአብሔር ትቶኛል ብሎ ይተዋል። ነው እግዚአብሔር አልተውም። እግዚአብሔር ሌላ ምስክርነት ሊሰጥ ነው። እግዚአብሔር ሌላ ድል ሊሰጥ ነው። እግዚአብሔር በሌላ ክብር ሊገልጥ ነው። እኔ ቆን ክርስቲናን ምን አርገነዋል መሰላችሁ? እንደው ቀላል አለ አይደል? ፋስት ፉድ እንደ ፋስት ፉድ። እዚህ ጋር 3 ጊዜ በዚህ በኩል ውጉ በኢየሱስም በኢየሱስም፣ በዚህ ጋር ደግሞ 3 ጊዜ በኢየሱስም፣ በዚህ ያለውን 3 ጊዜ በኢየሱስም። ከዛ ለቀኩት ብለህ ስትሄድ እሱ ደግሞ 3 አይደለም ያረከው 3000 ይዞ ይመጣል እንዴ? ወናደን እኮ ነው ማለት 3000 ማ ትንሽ ነው። ዳዊት ምን አለ? ባጠገብህ በቀኝ ሲደመር 11000 የዛ ቀን የዘመረ ይመስላችኋል? አይኑ ተከፍቶ እኮ የዛ ቀን አልዘመረም። በስማም ይሄ ቢያገኘኝ ገሎይ ነበር በስማም እያለ ነው ያለው። በቀትር ጋኔል በሌሊት የሚበር ፍላጻ ነው ያለ። 24 ሰዓት ነው የቆጠረው። 24 ሰዓት ሙሉ ምን ሲቆጥር ነው ያለው? እንዴ አንዳንዴ መንፈሳዊነት ሚመስለን ምን ይመስላችኋል? ፍላጻ ቆጠራ ይመስለናል። የጨለየ መንፈስ የቦረንቲቻ ያርሽዋ መቤት እንዴ እሱን ስቆጥር እኔ ምን እንዴ የፈለገ ይወርወር። ክብር ለጌታ ይሁን እንዴ። መንፈሳዊነት ማለት እኮ የጠላትን ስራ ማወቅ ሳይሆን የእግዚአብሔርን ክብር ማወቅ። እባክህ ጻፈውና በቅንፍ አስቀምጠ የምሩ በል ከስሩ። እኔ ነኝ ያልኩት። መንፈሳዊነት ማለት የጠላትን አሰራር ማወቅ ሳይሆን የእግዚአብሔርን ክብር ማወቅ ነው። የጠላትን አሰራር ማወቅ መንፈሳዊነት አይደለም። እንደውም እንድትፈራ ነው የሚያደርግህ። አንዴ ጅማ አካባቢ አገልግለን ስንመጣ መኪና ምነዳው እኔ ነኝ። ልክ ይሄ ጊቤ ስንገባ አንድ በጣም እግዚአብሔር የሚጠቀምበት አገልጋይ አለ። በጣም ያገለግላል። እና መናፍስት ደግሞ በጣም ነው የዛ ቀን እየለየ ነው የጸለየው። እና ጨርሰን አገልግሎት ጊቤ ልክ ወደ በረሃው ስንገባ ፓስተር አለኝ። አቤት። አብጄ ነበር አለ። አንተ? አዎ። ኦ ጌታን ከማወቅ በፊት ስለው፣ አይ ከወር በፊት ነው ያበድኩት። ግቢ በረሃውስ ምን አገኘብኝ ወንድሜን ብዬ ፈራሁ። መኪናዬን ጥጋ ቆንኩና ማ አንተ ነህ አበድኩ አልኩት። አዎ አለኝ። ምን ሆነ አልኩት። ከወር በፊት? አዎ። አንድ ወር ሙሉ ጸለይኩ አለ። ጌታ ወይ አይኖቼን ክፈት የጠላትን አሰራር አሳየኝ አልኩ። ጸለይኩ አለ። አንድ ወር ሙሉ ጸልዬ አይኔ ተከፈተ አለ። ከቤት ስወጣ ሀገሩ ሁሉ አጋንንት ባጋንንት ነዋል። በመጀመሪያ አንድ ሴትዮ ላይ እባብ ተጠምጥሞ አየሁ። በኢየሱስ ስም የእባብ መንፈስ ስል፣ ሌላ ሰውዬ ደግሞ ውሻ ይከተለዋል አለ። ሽኮኮ ይከተለዋል። አንበሳ፣ በኢየሱስ ስም የአንበሳ መንፈስ የሽኮኮ መንፈስ እያልኩኝ እየተዋጋው እያለ ሰዎች ያዙኛል። አትያዘኝ ዞር በል እያልኩኝ ታክሲ አስቁመው ሚኒባስ ውስጥ ሊያስገቡኝ፣ ሚኒባሱ ገና በሩን ሲከፍት ከሚኒባሱ በር ጋር አብሮ ዘንዶ አፉን ከፈተ አለ። አልገባም እዚህ ውስጥ አልኳል። እንዴትም ታግለው አስገብተውኝ እየጮኩኝ በኢየሱስም ወጋው የዘንዶ መንፈስ እያልኩኝ አማኑኤል ሆስፒታል ወሰዱኝ አለ። አማኑኤል ሆስፒታል ስገባ እንዳለ ጥቅጥቅ ብሏል አለ። አጋንንት ባጋንንት መጣ አይደለም አለኛል። እየተወራጨው ስላስቸገርኩኝ ሐኪሞቹ የእንቅልፍ ክኒን ሰጥተው አስተኙኛል። ሽማግሌዎች ምንድን ነው ሲሉ አይኔን ክፈት ብሎ ጸልዮ ነበር አሉ። ዘመዶች ዘይት አምጡ አሉና ጸልዩልኛል። ያለ አግባብ የተከፈተ አይን ይዘጋ። ከዛ ኖርማል ሆኜ ወጣሁ። አንዳንዶቻችሁ ጌታ ሆይ አይኔን ክፈተው በሲያትል የሚሆነውን ነገር ላይ ቢቀርብ ይሻላል።
እንዴ የጠላትን አሰራር ሁሉ ብታቁ እንደ ዳዊት አትዘምሩ አታመልኩ አንድ ቀን እኮ አንድ ቀን በሌሊት ፍላጻ በመናምን 11 ሲቆጥ 11 ሲቆጠረ አንድ አቤት አቤት ሁለት አቤት አቤት ሶስት አቤት አቤት በቃ መጨረሻ ግን ምን አለ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል በክንፎቹ ይጋርደዋል እውነት እኮ ነው እኔ አሁን አይናችን ቢከፈል ልጆቻችንን ኢትዮጵያ ጥለን እንመጣለን አይደለም እንዴ እዚህ ሀገር እንገባለን አንገባም መንፈሳዊነት ማለት የጠላትን ኮቴ እየተከታተሉ መቁጠር ሳይሆን የእግዚአብሔርን ክብር ማወቅ ነው አሜን ይመጣል ይሞክራል አትፍሩ ይሞክራል ጀግንነት ነው መንፈስ ቅዱስን መቀበል ሃሌሉያ ሃሌሉያ በመንፈስ ቅዱስ የተሞላ ሰው ሰይጣንን አይፈራም ክፉን አይፈራም ልጆቼ ምን ይሆናሉ እባካችሁ ይሄ ዘመን እኮ ክፉ ዘመን ነው ልጆቼን ይወስድብኛል ብሎ አይፈራም ልጆቹ ላይ እጁን ይጭናል በመንፈስ ቅዱስ ይከለላቸዋል ልጆቹ ባለድል ይሆናሉ እሱ ባለድል ይሆናል የጠላትን አሰራር ይሰብራል የአሜሪካን አሰራር ይሰብራል የዓለምን አሰራር ይሰብራል ግሎባላይዜሽንን ይሰብራል ቅባቱን እየሰበረ እያሰበረ ቅባቱ ያሻግረዋል የተራቀቀ ሊሄድ ይችላል ፈተና አለው ፈተና አለው ፈተና ይዞ ይመጣል ምን አገባችሁ ይምጣ ራማ ኮሾራ ባዲያስ ይምጣ ጌታ ኢየሱስ ክርስቶስ ምን አለ እንደው ና ይዋጣልን አለ ወደ ልጅ ሆነን ገላጋዬ ካለ ና ይዋጣልን ወደ ውጪ ነው አልፈራም ና ትፈራኛለህ ይዋጣ ና ከዛ በኋላ ወደ ጫካ ሄደን ተባክሰን ነው የምንመጣው ጌታ ኢየሱስ ክርስቶስ እንደዛ ነው ና ወደ ምድረ በዳ አለው ና ብቻቸውን እሺ ምን ፈለካሉ አንተ እግዚአብሔር ልጅ ምናምን ሲለው በእንጀራ ብቻ አይኖርም ይለዋል በሰዓት ይሄን ያህል እየተከፈለህ ብቻ አይደለም የምትኖረው አሜሪካ ይለዋል አይ አሜን አትሉማ ምን መጣብን እያላችሁ እኮ በፓርታይም በሳላሪ ብቻ አትኖርም አሜን አንተ እግዚአብሔር ልጅ ኮንክ እንዲህ አይነት መኪና ለምን አትነዳም እንዲህ አይነት ቤት ለምን አትገዛም እንደዚህ ብሎ ሊመጣ ይችላል እንደዚህ በሉት ሃሌሉያ ሰው ቤት ስላለው ብቻ አይኖርም መኪና ስለነዳ ብቻ አይደለም የሚኖረው ከፈለገ እግዚአብሔር ቦይንግን ይሰጠኛል ስማ ሲያትል ነው የምኖረው በሉት ክብር ለጌታ ይሁን ምን አገባ በግሬስ ቤት በግሬ እጅ አገልግያ ቅድም ነግሬያችሁ ዝናብ እየመታኝ አገልግያለሁ ምን አገባ አንተ ኮዶ ኋላ ቀረ አንቺ ኮዶ ኋላ ቀረሽ ጌታን ጌታን ይያል ሊላቹ ይችላል ምን አገባ አምላኬን አቀዋለሁ አንድ ቀን ሃሌሉያ በክብር ከፍ ከፍ ያረጋኛል ወነተን እኮ ነው ብላቹ አትሸማቀቁ ኢየሱስ ጌታ ነው አሜን ጌታን አገልግይ በፍጹም ከጠላት ምክርም አልሰማም አታማክሩት ይመጣና ኮንሰልታንት አንዳንድ እየከፈላችሁ እኮ ነው የምታማክሩት በቀደም እዚህ ነው የተናገርኩ $600 ተመደበልም እየ ከፍዬ ላማከር እንዴ ደግሞ ቅባቱ የት ሄዷል ኢየሱስ ጌታ ነው ቷ ሲያረገው መጨረሻ ተለየው ይላል ምኑን ከጨረሰ በኋላ መቼም ቁጥር 13 በጣም ነው መወዳት ፈተናውን ከጨረሰ በኋላ ይላል ዳብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከርሱ ተለየ እስቲ የምስራች ልንገራችሁ ሰይጣን ይጨርሳል ጨርሳ አይልም እንዴ ቃሉ እስቲ አንዴ ይጨርሳል በሉ እስቲ ለራሳችሁ ንገሩ ግዴለም ሰይጣን ይጨርሳል በሉ የማይጨርሰው ማ ብቻ ነው አያልቅበት ማ ብቻ ነው እግዚአብሔር ብቻ ነው ማያልቅበት ሰይጣን ይጨርሳል ይው ከዚህ ኮንፈረንስ ስትሄድ ተዘጋጅቶ ምናምን ሊጠብቅ ይችላል አይዞ ይጨርሳል አሜን ዳብሎስን ተቃወሙት ከእናንተም ይሸሻል አይደለም ይላል ዳብሎስን ምን አርጉት
ተቃውሙት ከናንተም ተቃውሙት ማለት ይሁን ሶስት ጊዜ በዚህ በኩል ወጋው ምናምን ሳይሆን እንደው ይቅርታ አድርጉልኝ እንግሊዘኛውን ሄዳችሁ አንብቡ ምንድነው የሚለው resist the devil ነው የሚለው resist the devil ተቃውሙት ማለት ተቋቋሙት ነው resistance ታቃላችሁ አይደል ተቋቋሙት resistance ማለት ምንድነው አንድ ሞላ ቢኖር እዛ ጋ ወይ ስፕሪንግ ቢኖር እዛ ጋ ቦታ አለ መቋቋም ማለት እዚህ ጋ ያለ ስፕሪንጉ ሉዝ ነው በጣም እዚህ ጋ ጉልበት የለውም ግን ስፕሪንጉን እየገፋው ሲሄድ ይላላል ወይስ ይጠነክራል እየጠነከረ ነው የሚሄደው እዛ ጋ ይላላው ወደዚህ ሲጠጋ ምን ይሆነ ነው የሚሄደው እየጠነከረ ነው የሚሄደው አንዳንዱ ክርስቲያን የኮንፈረንስ ሰሞን ምን ይላል ጣላቴ ሆይ እቋቋማለሁ ይልና ይጀምራል እየገፋ ሲሄድ ምን ይሆነ ይሄዳል እየጠነከረ ሲመጣ ለስጋ ነው ለነፍስ ነው ብሎ ይለቀዋል ሲመጣ ፓስተር ጸልይልኝ ተቋቋሙ አሜን እየገፋ ሂድ till your ማለት እስከ መጨረሻው ሹር እስከምትሆን ምን መሆኑን መሸሹን ዳብሎስን ተቋቋሙ እየተቋቋምከው ስትሄድ ጥሎ ይሄዳል ኃይሉን ይጨርሳል ጉልበቱን ይጨርሳል ኢየሱስ ጌታ ነው አሜን ከጎናችሁ ያለውን ሰው አስጨርስ በሉት አሜን አንድ ውጊያ እንዳላችሁ ካወቃችሁ ኢየሱስ እንዳስጨረሰ አስጨርሱ ያንድ ሰሞን ግርግር አታርጉት ዩ ኖ መጨረሻ ድሉ የናንተ መሆኑን እስከምታውቁ ድረስ ቀጥሉ ኢየሱስ ጌታ ነው አሜን ሺክሮቦሳን ያማስ እንደዚህ ኮንግራቹሌት በላቸው ይለኛል ከጎናቸው ያለውን ሰው ኮንግራቹሌሽን ድሉ ያንተ ነው በሉት ግድ የለም አሜን ድሉ ያንተ ነው ሃሌሉያ በቃ አሁን አወቃችሁበት ይሆነ ነካ አታረጉም እስከ መጨረሻ ሄዳችሁ ግራውንዱን ነቃቅላችሁ ስለምትሉ ኮንግራቹሌሽን አሜን አንዳንዱ እኮ ገና ነካ ሲያረገው በኢየሱስም አረ በኢየሱስም ብሎ ነው የሚሄደው አትሽሽ ከአንተ ይሸሻል እንጂ አንተ አትሽሽ አሜን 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 ሲትኩስ ሆናለሁ በሏን አልቀዘቅዝም በሉ በቀደም ተናግሬው ነበር እዚህ ጋር እንደገና አጽንኦት ሰጥቼ ልሂድ አንዳንድ ሰዎች ስለሌሉ እዚህ ጋር ደስ የማይል ነገር አይታችኋል አይደል በቀደም ያልኳችሁ መንፈስ ቅዱስ ኢየሱስን ወዴት መራው ነው የሚለው ሰይጣን ወዴት አመጣው ነው የሚለው ወደ መቅደስ ጫፍ መንፈስ ቅዱስ ወዴት ወደ ምድረ በዳ ለስብከት ደስ የሚለው አሜን የሚያስብለው መንፈስ ቅዱስ ወደ ቤተ መቅደስ ጫፍ ሰይጣን ወደ ምድረ በዳ ወሰደው ብል አሜን ትሉ ነበር ግን እዚህ ጋር ምንድነው የሚለው መንፈስ ቅዱስ ወዴት ሰይጣንስ ይሄን ሳነብ ውስጤ ነው የተላወሰው ቤተ መቅደሱ ድሮ ካህናት መቆም እስኪያቀታቸው ድረስ ክብሩ የወረደበት ዛሬ ሰይጣን ለፈተና ፕላትፎርም ተጠቀመበት ጥልቅ እግዚአብሔር ክብር የወረደበት ቤተ መቅደስ ዛሬ ግን ሰይጣን እስከ ጫፉ ድረስ ተቆጣጥሮት ምን ያረጋል ያውም ኢየሱስን አምጥቶ ይፈትነዋል ጫፉ ላይ ያመጣ ቤተ መቅደሱ መፈተኛ ሆነ ግን መንፈስ ቅዱስ ስላልተመቸው ቤተ መቅደሱ በመድረ በዳ ያነቃቃ ነበር ታቃላችሁ ዮሐንስንም ሌሎችንም ያነቃቃ የነበረው በቤተ መቅደስ ሳይሆን በመድረ በዳ ነው ለምን ቤተ መቅደሱ ለሰይጣን የሚመች ሆኖ ነበር ለምን ሪቹዋል ብቻ ሪሊጂየስ አክቲቪቲ ብቻ ይሄ ምንድነው ሃይማኖታዊ ስርዓት ብቻ የሚከናወንበት እንጂ ህይወት የሌለበት ነበር ቤተ መቅደሱ ሴንስ ይሄ ኃይልን አጥቶ ነበር መንፈስ ቅዱስ ወደ መድረ በዳ እንጂ ቤተ መቅደስ ውስጥ የሚሰራው ስራ ብዙ አይታይም በዚህ ጊዜ ባለፈው እግዚአብሔር በኃይል የተጠቀመበት ቤተ መቅደስ ዛሬ ግን ጠላት መድረክ አርጎ ብዙ ፈተና ሲሰራበት ታያላችሁ ለምን ቤተ መቅደሱ ቀዝቅዞ ነበር መዝሙር ይዘመራል አዎ ስብከት ይሰበካል አዎ የተለያየ ሃይማኖት ስርዓት ይካሄዳል አዎ ይካሄዳል ግን ምን ብሎ ነበር
ቀዝቅዞ ነበር። መንፈስ ቅዱስ የለም ነበር። መንፈስ ቅዱስ በአግባቡ ስፍራውን ይዞ ሲሰራ አትመለከቱ። ለእግዚአብሔር ስራ የቀና አእምሮ ያላቸው መሪዎች አልነበሩ። ስለዚህ ቤተ መቅደሱ ለአጋንንት ለዲያብሎስ ፈተና የተመቸ ነበር። እግዚአብሔር ይርዳ። ድሮ አገር ቤት ስንት የእግዚአብሔር ክብር የተገለጠባቸው ዘዎች ዛሬ ፕላትፎርም ሆነዋል። ለዲያብሎስ ጫፋቸውን ተቆጣጥሮ አፋቸውን ከፍተው ሲሳደቡ ታያላችሁ። ከጎናችሁ ያለውን ሰው የትላንትናው ልምምድህ ለዛሬ ዋስትና አይደለም በሉት። ከቤተ መቅደሱ ተማር በሉት። ከቀዘቀዝክ ትመቻል። እግዚአብሔር ከቅዝቃዜ ነፃ ያውጣችሁ። ዛሬ እግዚአብሔር ይለኩሳችሁ። የቀዘቀዘም ካለ በእውነት ቂጣ እንዲያለች አሉ። ማን ስትናገር እንደሰማት አላቅ። አረሳችኋት መረ ቂጣ ወይ አምባሻ? ወደ ኬክ ስለቀየራችሁ ረስታችሁ ከሆነ ብዬ ቂጣ እንዲያለች አሉ። ከምጣድ ላይ አምልጬ ሰፌድ ላይ ተበላኋለች። ከትኩሱ ከዛ አምልጬ በተረጋጋ ሁኔታ ጠረጴዛ ላይ ቁጭ ብዬ ነጭ ምንጣፍ ተነጥፎ ሳህን ላይ ተደርጎ አበባ ባለው ሳህን ተበላው። አንዳንዱ እኮ አመለጥኩ ይላል። አቤት ከኢትዮጵያ፣ ከዛ መከራ፣ ከዛ በረሃ፣ ከዛ በሽታ፣ ከኤች አይ ቪ ኤድስ ከምናምን አመለጥኩኝ ይልና እዚህ መጥቶ ተረጋግቶ ይበላል። አሜሪካ ስንቱን እንደበላች ከኔ ይልቅ እናንተ ታውቃላችሁ። ስንቱን እንደበል ስንቱን አገልጋይ ስንት ሰዓት የላሰ ስንት ሰባኪ እዚህ እንኳን ቆሙ ብል ስንት ይቆማል? ሄሎ ጌታ ይባርክ በሉኝ። ተረጋግተ እንዳትበላ። ይህን ካልሰበኩማ ይህን ካልነገርኩ ምኑን አገለገልኩት? አንዳንዱ እኮ አንጥፎል ነው የሚሄደው። ፍራሽ አንጥፎል እንደው ተኛ ብሎ ይሄዳል። እኔ ግን አልልም፣ ተነሳ። አሜን። እግዚአብሔር ይለኩስ። ተረጋግተህ እንዳትበላ፣ እየበላህ እንዳትበላ። እደግመዋለሁ፣ ጻፈዋ ጸሐፊ፣ እየበላህ እንዳትበላ ብሏል ብለህ ጻፍ። ምግብ ስትበላው እንጂ ሲበላህ ጥሩ አይደለም። ምቾት ሲበላህ ጥሩ አይደለም። እግዚአብሔር ይርዳን። ቤተ መቅደሱ በተመቻቸ ሁኔታ ሁሉ ነገር ይመጣል። መስዋዕት ይሰዋል። በሬ ይታረዳል፣ በግ ይታረዳል፣ የተለያየ ዋኖስ ይታረዳል። ቤተ መቅደሱ ውስጥ ደም ይፈሳል። ካህናቱ ይበላሉ፣ ይጠጣሉ። ግን ቤተ መቅደሱ ውስጥ ክብር አልነበረም። ክብር ስላልነበረ ሰይጣን እስከ ጫፍ ድረስ ወጥቶ ተቆጣጠረው። እኔ ውስጤ እየተቃጠለ ነው የምናገረው። የብዙዎች ጫፍ ተቆጣጥሮ ሊሆን ይችላል። ዛሬ ግን ባንዲራውን አወርዳለሁ። በጌታ በኢየሱስ ስም የቀዘቀዘ ዛሬ ይነሳ። በጌታ በኢየሱስ ስም ክብር የራቀው ዛሬ ወደ እግዚአብሔር ክብር ይምጣ። መንፈስ ቅዱስ በሕይወታቸው ዛሬ ስራ ይጀምር። ውስጤ ነው የተቃጠለው። ብዙዎች ዛሬ ለፈተና ተመቻችተዋል። ድሮ የነበራቸውን የእግዚአብሔር ክብርና የእግዚአብሔርን አገልግሎት የእግዚአብሔርን ጥሪ ትተዋል። ኑሮ ማለት ጥሩ መኪና መንዳት፣ ጥሩ ምግብ መብላት፣ ልጆችን ማስተማር፣ አልፎ ተርፎ አገር ቤትም ቤት መስራት መስሏቸዋል። በዚህ ምክንያት ብዙዎች ቀዝቅዘዋል። እውነት እኮ ነው የምላችሁ። ምንም መገለጥ አያስፈልገውም። ምንም መገለጥ አያስፈልገው። ጋሽ ከድር ምላቸው ማከብራቸው ፓስተር ነበሩ፣ ብዙዎቻችሁ ታውቋቸዋላችሁ። አንድ ቀን ባይብል ይዘው ሊሰብኩ ከቢሮቸው ወደ አዳራሽ ሊገቡ ሲሉ ፓስተር አንድ ጊዜ ላነጋግሮት አለ አንዱ።
ከዛ ችግሩን ነገራቸው። ችግሩን ነገራቸውና ጸልየውለት ወጡ። ጉባኤውስ ገባ። እሱም እሳቸውም ሊሰብኩ ቆሙ። ራሳቸው ሲናገሩ ነው የሰማሁት። እና የሰውየውን ችግር አስተማሩበት። ካሁን ካሁን ስሜን ይጠራሉ ብሎ ሲደበቅ አንድ ወንድም አለ ማከላችን እያሉ በእሱ ችግር አስተማሩ። ጥቅስ አልጠቀሱም። የዛቅ ከስብከቱ በኋላ መጣና እንዲህ አለኝ አሉ፣ ፓስተር ካሁን ካሁን እኮ ስሜን ይጠራሉ ብዬ ስሸማቀቅ ነበር፣ እንዳለ ያስተማሩት እኮ የኔን ችግር ነው አላቸው። አንተ እዚህ ቁጭ ብለህ እኔ ቆሮንቶስ ምን አስኬደኛ? ከቆሮንቶስ ነበር የተዘጋጀሁት። ሂስቶሪካል ባክግራውንድ ምናምን አውድ ከምሰራ እዚሁ ስላለ አንድ ወንድም አለ እያልኩኝ አስተማርኳል። ለዚህ ነው መገለጥ አያስፈልግም። እግዚአብሔር የቀዘቀዛችሁትን ያንሳችሁ። ስማችሁን አልጠራም። አላችሁ ብዙዎች፣ ተነሱ። እግዚአብሔር እንደገና ሊያድሳችሁ ቆርጦ ተነስቷል። አሜን። ክብር ለጌታ ይሁን። እንደገና ሊያድሳችሁ ተነስቷል። ሶስተኛ ጌታ ኢየሱስ ክርስቶስ የምንማረው የመጀመሪያው የትውልድን እርግማን ሰበረ፣ ሁለተኛ የጠላትን ፈተና አለፈ፣ ሶስተኛ የሰውን ተቃውሞ አለፈ። የሰው ተቃውሞ። አሁን እግዚአብሔርን ለማገልገል ስትነሱ ምናልባት ከጎናችሁ ካለው ሰው ተቃውሞ ሊነሳ ይችላል። ከጎናችሁ ላለው ሰው እግዚአብሔር በእኔ ይጠቀማል ብላችሁ ስትነሱ አንተ አርፈ ቁጭ በል አሜሪካ የመጣው እኮ ለአገልግሎት አይደለም ሊል ይችላል። ቁጥር 17 ከየት አገኘው ካላችሁ ቁጥር 14 ጀምሮ ላንብበው። 14 ይቅርታ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። በምን ኃይል? እንደገና ንገሩኝ። በምን ኃይል? በመንፈስ ኃይል። ስለ እሱ በዙሪያው ባለች አገር ሁሉ ዝና ወጣ። እርሱም በምኩራቦቻቸው ያስተምር፣ ሁሉም ያመሰግኑት ነበረ። ወዳደገበቱ ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። ከዛ ምን አለ? ይሄ ቃል ዛሬ በጆሮአችሁ ተፈጸመ። መንፈስ ቅዱስ የሚሰራበት የተቀባው መሲህ እኔ ነኝ አለ። አሜን። እኔ ነኝ እግዚአብሔር የላከኝ፣ እኔ ነኝ እግዚአብሔር ያስነሳኝ፣ እኔ ነኝ። እግዚአብሔር ይርዳል። ሰሞኑን ለአገልጋዮች ስናገር ነበር አይደል? ማንነታችሁን አይደንቲቲያችሁን እኔ ነኝ የምትሉበትን እግዚአብሔር ይግለጥላችሁ ብዬ ነው። ከእኔም ሕይወት ተናግሬ እኔ ብዙዎችን መሆን ሞክሬ እንዳሳለፍኩ ነግሬያቸው ነበር ለአገልጋዮች። እኔ ነኝ አለ። አሜን አላሉ። ምክንያቱም ማንነቱን ያውቁ ስለነበረ ምን አሉ? ይሄ የዮሴፍ ልጅ አይደለም ወይ? የዚህ የጠራቢው ልጅ አይደለም ወይ? ወንድሞቹስ እኛ ጋር አይደሉም ወይ? እግዚአብሔር ቢያስነሳ ጺማሞቹን ትልልቆቹን ያስነሳ እንጂ እንዴት ይሄንን ብላቴና የሰላሳ ዓመት ያስነሳል? ትልቅ እውቀት ያላቸው ስለ ሕግ ያጠኑ የሙሴን ታሪክ የሚያውቁ እነሱ እያሉ እንዴት ይሄ እግዚአብሔር ያስነሳኝ ቅባቱ የሚሰራብኝ እኔ ነኝ ይላል። ከዛ ምን አረጉ ነው የሚለው? አልፌ ላንብብላችሁ ቁጥር 28 በምኩራብ የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው። ምን ሞላባቸው? ቁጣ ሞላባቸው። ይኸውልህ እግዚአብሔር ወደ ስራ ሲያስገባ ስፔሻሊ በመንፈስ ቅዱስ ኃይል ስትንቀሳቀስ ለምን እንደሆነ አላቅም ሰዎች ያኮርፋሉ። አሁን እንኳን እኔ ወረድ ወጣ እያልኩኝ ሳገለግል ትልቅ ሰው አይደለም እንዴ ምን አለ ቆም ብሎ እዛው እንደዚህ ብሎ ቢሰብክ ሚል ዝም ብሎ የሚያኮርፉ ሰዎች አሉ። ማያገባቸው
እዚህ እግዚአብሔር መንፈስ በኔ ላይ ነው ለታሰሩ መፈታትን ሰብካለሁ ሲል እሺ ይውል የታሰረ ፍታ ነው የሚባል እየውና ችግር ያለበትን አምጥቻለሁ ፍታ ነው የሚባል ለሌሎች ነው የመጣሁት ሲል ይውል ነው ቆም የሚባል እነሱ ግን ተናደዱ ተናደዱና መናደድ ብቻ አይደለም ቁጥር 29 ተነስተውም ከከተማ ወደ ውጭ አወጡት ይጥሉትም ዘንድ ከከተማ ከተማቸው ተሰጣ ወደ ነበረችው ወደ ተራራ አፋፍ ወሰዱት ይላል ማንን ኢየሱስን ተሸክመው ወዴት ወደ ተራራ አፋፍ ምን ሊያረጉት ሊጥሉት ተመልከቱ ኢየሱስ ኃይል ሁሉ ያለው ምን አረገ ሄደ ተሸክመው ከሙክራው ወደ ምን ወደ ተራራ ምን አድርጎ ነው ሲል ሆ ተቀብቻለሁ ይላል የጌታ መንፈስ በኔ ላይ ነው ይላል እንጣለው አይደል አዎ እንጣለው እንጣለው አዎ እንጣለው አፋፍ ላይ አደረሱና በቃ እንጣለው አሉ እንጣለው እሺ ሶስት ስን ቁጥር እንጥላለን አንድ እግርና እጁ ነው ይዘው ሁለት ሶስት ከማለታቸው በፊት ቁጥር 30 ምን ይላል? እስቲ አንብቡልኝ ሁላችሁ ምን ይላል? እሱ ግን በምን? እስቲ በምን በኩል? ዳርዳሩን ነው የሚለው? በምን በኩል? በመካከላቸው። በመካከላቸው አልፎ ጫፍ ላይ ነበር የደረሰው በመካከላቸው ወይኔ እኔ በሆንኩ አልኩኝ። እኔ በሆን ጫፍ ደርሰውልኛል አይደለም? አንድ ሁለት ሲሉ ሶስት ከማለታቸው በፊት አንዴ ወደ ኋላ ብዬ ሁሉንም አውላችሁ ግልግል ተቃዋሚ የሌለበት አገልግሎት ቤተ ክርስቲያን ብዬ ከፍት ነበር ኢንተርናሽናል ዓለም አቀፍ ቸርች ከፈትኩ እኮ ዓለም አቀፍ አለ አንዱ ጓደኛዬን አገኝቶ ዓለምን ከማቀፍ በፊት ሚስትን ብታቅፋሽ ችግር አለበት አታናግረኝ ባክ ዓለም አቀፍ እስቲ አንዴ ቅባቱ በሉ ሰውን አይገፋም ማንን ገፍቷል ቀድም ማንን ገፍቷል ሰይጣንን ገፍቶ አባሯል ቅባቱ ሰይጣንን እንጂ የሚገፋው ሰውን አይገፋም ጌታ ምን አለ እንደዚህ አርገው ሊጥሉ ሲሉ ተመለሰን አንድ ቀን ትፈልጉኛላችሁ አንድ ቀን ትመጣላችሁ አይቀርም አለ ተመልከቱ ቁጥር 42 ላይ ምን ይላል በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ ህዝቡ የሚፈልጉት ነበር ይላል በፊት ይገፉት የነበረ አሁን ይፈልጋል ኡህ ጌታ ይባርከኝ ይህን ስለምናገ ምክንያቱም አንዳንዱ ገና ሲቀባ ወይም የእግዚአብሔር ክብር ሲያልፍበት ሰውን መቃወም ነው የሚፈልገው ሰውን መግፋት ነው የሚፈልገው ጸሎቱ ሁሉ ምን ይላል ተቃዋሚዎቻችንን መሬት ተከፍታትዋት አሜን አሜን እግዚአብሔር ገልብጦ ይረሳቸው አሜን አሜን ሟርተኛ እኮ ነው የሚሆነው እባካችሁ ከጎናችሁ ያለውን እግዚአብሔር መስራት ሲጀምር በሉት በአንቺ ላይ በአንተ ላይ መስራት ሲጀምር በሉት ቅባቱ በሉ ሰው ይስባል እንጂ ሰው ይባርካል እንጂ ሰው አይገፋም በሉ እኔ ገባኝ እሱ ነው ነግሬያቸዋለሁ አይደለም ትላንትና አገልጋዮች ነግሬያቸዋለሁ አዎ ብዙ ጊዜ እኔ ሰይጣንን አልፈራም ምፈራው ይሄ ጥቅስ ሰምቶ አካፍለን ብሎ ራሳቸው እኮ ነው የነቢዩን የኢሳያስን መጽሐፍ ምን አረጉ ይላል ሰጡትና ልክ ክብር መገለጽ ሲጀምር ጥቅስ እየሰሙ ተሸክመው ሄዱ ሰይጣን አልተሸከመውም ኢየሱስን ማነው የተሸከመው ሰው ጥቅስ የሚሰሙ ከምኩራብ የወጡ የቸርች ሜምበርስ ነገራቸዋለሁ አሁንም ደግሜ ልንገራችሁ በቀደም ያልነበሩ እኔ ሆሳና የሚባል ሀገር ነው ያደግኩት
ሁለት አይነት ውጊያ ያቃለው የፍየል ውጊያ ያቃለው የበግ ውጊያ ያቃለው የፍየል ውጊያ ቅጠላ ቅጠል የሚበላው ችግር የለ አልፈራውም የበግ ውጊያ ግን መጀመሪያ ያደፍጣል ሃሌሉያ ክብር ለጌታ ይሁን አገልግለን ወንድማችን ክብር ለአንተ ይሁን ይላል ድምጥማጤን ነው የሚያጠፋውስ ድምጥማጤን ነው የሚያጠፋው ስለዚህ እንደ ጌታ ጫፍ ላይ አድርሰ ሰላም ለአንተ ይሁን አንድ ቀን ትፈልገኛለህ እንገናኛለን እርስ በርስ ዋጋለው ቃል ከተጠፋፋል ጌታ ይርዳል አሜን ጌታ ይርዳል ቅባቱ ግን ያሳልፋል እኔ ለነግራችሁ ይችላል ቅባቱ ያሳልፋል ሳልፍ አይቻለሁ በእውነት ደግሞ ሁሉ ጊዜ ሳልፍ ምን እንደማይታቃላችሁ ሚድሉን ነው ማው ቃሉ ነው አሚነግረኝ አዘ ሴንተር ጥግጄ እንደዚህ ተደብቅ ያለኝ እኔ መደበቅም አልችልም ክብር ለጌታ ይሁን በእውነት ድምጼም ጎርናና ነው ቁመቴም ትልቅ ነው መደበቅ አልችልም ሹክሹክታ ለአውራሰል አሁን ክፍሉ ስማር አንድ ፈረንጅ ነገረኝ ትረስት ሚ አለኝ ምንም አንተ ማንሾካሾካ አችልም አትረብሸኝ በቃ ዝም በላ ከጎኔ እኮ ነው ስለው ይኸው በጣም ነው የሚጮኸው ድምፅ በቃ ዝም በል አልችልም አሁን ማንሾካሾካ ባለቤቴም ጋር አልችልም ያልሰማናችሁ መስሏችኋል ይላሉ ልጆቹ ማጎንበስም አልችልም በቃ መደበቅም አልችልም የትም ሀገር ብሄድ ያቆኛል ሰዎች እናቴ ተረት ነግራይ ነበረ ሰውየው ገበያ መካከል ግመል ሰርቆ አለች አጎንብሶ ይሄዳል አለች ግመል ነው የሰረቀው አለች በቃ ነገረችኝ ገባኝ መደበቅ አልችልም አለች ከዛ መጽሐፍ ቅዱስም ምን ይላል ብርሃን አብርቶ ምን ስር እንቅብ ስር የሚያስቀምጥ የለም ማለት እናንተ በተራራ ላይ እንዳለች ከተማ ልትሰወሩ አችሉም ማለት ክብር ለጌታ ይሁን ስለዚህ ልትሰወር ካልቻልክ ምን ጥቅጥጉን አሳያዘ መካከሉን በመካከል አልፎ በመካከል የሚያሳልፍ የሰራዊት ጌታ ኢየሱስ ጌታ ነው አሜን ሲያንዴ በመካከል አልፋለሁ በሉ በመካከል አልፋለሁ በሉ ጥቅጥጉን አልሄድም በሉ አልሽሎኮሎክም በሉ ሾላካ መንፈስ ይመታ አሜን ወና አንድ ሾላካ በቃ ኮራ ብለህ ኑር በመካከል ተቃዋሚ የለም ሊጥል የሚፈልግ የለም ግን ጌታ ያሳየኝ ምድር በመካከል እንዴ አይረሳኝም አንድ ጊዜ የሆነ ቸርች አቋቁማሉኝና ካራ አካባቢ ከተፌ ጋር ታቋል ፓስተር ተፈ ቸርች ኃላፊነት ሰጠኝ ሄድና ካራ አካባቢ ቸርች ይቋቋማሉ ከዛ ሄድን ምንድነው አንድ ቀን ሰው ሰርፕራይዝ ሊያረገን ስፒከር ገዝቶ መጥቷል አላወኩም ገና መኪናዬን አቆሜ ስገባ ስፒከር ይጮሃል ከየት መጣ ስል በቃ ምእመናን አዋተን ፓስተሮቹን ሰርፕራይዝ ለማድረግ ገዛናሉ ደስ አለኝ የዛ ቀን በደንብ ሰበኩኝ ሃሌሉያ እያልኩኝ ስወጣ ፖሊስ መጥራ ይዞ ጠብቆኛል ሰፈር ምትበጠበጥ ይሄ ነው እንዴ አለው አረ ድምፁም አይለኛል ሆነ አንካ ነገ ፖሊስ ጣቢያ ፖሊስ ጣቢያ ሲሄድ ሰፈርተኛ ሁሉ ደግሞ አውቀው በሽተኛ ምናምን ይኸው እነሱ መተኛት አልቻሉም ልጆቻችን ማጥናት አልቻሉም ይጮኋል ፖሊሱ ተናዶ አንተ ነህ እንዲህ አለኝ ምን ያደረኩት ሰፈር ምትበጠብጠዋል እኔ አዎ ምን አድርጌ ጮኸ እኔ ጮኬ አዎ እንዴ አንተ ግን የኔን ጩኸት ብቻ ነው እንዴ የምሰማው ሌላ ምጮህ የለም ከተማ ውስጥ አሁን ትቀንሳለህ አቀንስም አለኝ እንዴት ነው የምቀንሰው እግዚአብሔር ጨምሮ ይሰጥ አሁን ቁመቴ መቀነስ ይችላል ድምጼ የሚቀነስ አይደለም አልኩ ምን ይሁን ነው የምትለው አለኝ ከኔ ነው መፍትሄ የምትፈልገው አዎ እሺ ከአስራ ሁለት ሰዓት እስከ ሁለት ሰዓት አንዱ ይጩህ ኦርቶዶክሶች ይጩሁ ትንሽ ረፍት እናረግና ከአራት ሰዓት እስከ ስድስት ተኩል እኛ እንጮሃለን ለሰባት ሩብ ጉዳይ እስከ ሰባት ተኩል ደግሞ ሙስሊሞች ይጮዋሉ ለፖሊሱ ያልኩትን እውነት ነው ምላቸው እና እንጫጫ ተሆን ማን የማን ጮት እንደሚገባ እና እንጫጫ ተሆናል
ለምን እንደሆነ አላቀም ወረቀት አወጣና ጻፈ ብዙ ሰዓት ጻፈ ጻፈና ከስን ሰዓት እስከ ስን ሰዓት ያልከኝ እናንተ አለ ከአራት ሰዓት እስከ ስድስት ተኩል በዛ ያለኛ ነው እሺ ና እኔ እናንተ ምንጣላው ከአራት ሰዓት በፊትና ከስድስት ሰዓት ተኩል በኋላ ከጮክ ነው አለኝ ችግር የለውም እሱን ለፍሬ ይበለው ፈረምኩ ልክ ፈርሜ ስወጣ አሉ ጋቢ ለብሰው ምን ይሄ እኮ ነው ይሄ እኮ ነው ሲያዩት ትልቅ ሰው ይመስላል ምናምን ይላል ከዛ እንደዚህ አየኋቸውና መካከሉን ነው የፈለኩት ምክንያቱም የዚያን ጊዜ ነው ያጠናሁት ይሄን ቃል በመካከላቸው አልፎ ሄደ የሚለው እና የዛ ቀን ብቻ የሄድኩት ባለቤቴም ሲሄድ ያላየችው አንድ አካሄድ ሄድኩኝ ኮራብዬ በመካከላቸው በመካከላቸው በቃ እየነጠርኩኝ እጄን እንዴ ሄደኮ ሳጅን ሄደኮ ሲል ይሄድ ከስድስት እስከ ከሁለ ከአራት ሰዓት እስከ ስድስት ተኩል ተፈቅዶለታል ብዙዎቹ ከሳሾች አሁን ቸርች ውስጥ አሉ የዛ ቀን እኮ ጋቢ ለብሼ የመጣሁት እኔ ነበርኩ ይላሉ ክብር ለጌታው ተቃዋሚዎች ይመጣሉ አሜን ግን አንድ ነገር ነግራቸዋል በመካከላቸው ታልፋል አንዳንድ የሞት ድምፅ የሰማሁበት ጊዜ አለ በቃ ይህ አገልግሎት ይሄ ነው በቃ ፍርድ ቤት ሁሉ የቀረበ ፍርድ ቤት አንዳንዶች አላችሁ እዚህ አንዴ እሳት ያለፍንበት ጊዜ ትዝ ይለኛል እና በቃ በመንገድ ሁሉ ሲሄድ ይሄ እኮ ነው ይላል ይሄ ነው ይሄ ነው ይሄ ነው ጫማ ሳያወልቅ መስጊድ የገባ ሳሰሙ አልቀራቸውም መቼም እኔ አገር ልጆች አሉ እዚህ ፍርድ ቤት ቀረብኩኝ ምንድን ነው ስላቸው ሙስሊሞች ሁሉ ተሰብስበው ጫማ ሳያወልቅ ገብቷል ብለው ከሰሱኝ እኔ አዎ ጫማ ሳላወልቅ አዎ ጫማ ሳያወልቅ ገብቶ ኢየሱስ ይህንን መስጊድ ይወርሰዋል ኢየሱስ ይህንን መስጊድ ይወርሰዋል ብሎ ሶስት ጊዜ ጮኸ እኛ ሰላት ላይ ነበርን ሳንይዘው ግን አመለጠን እኛ ለህግ ስለምንገዛ ህግ አንድ ነገር ይበልልን ይህን ሰው ከዛ በኋላ ፍርድ ቤት ቀርቤ እንዴት እንዴት አደርጋለህ ተባልኩኝ አላረኩም አልኩ ቢስሚላ ይዋሻል ይዋሻል ይህን ያክል ሰው ይዋሻል አንተ አልገባም አልገባውም ማንም አላመነኝም የቸርች ሽማግሌዎች ጠርተውኝ አንተ አብደሃል ወይ ቸርች ልታዘጋ ነው ወይ እንዴት ከነጫማ ገብተህ እንወርሰዋለን ትላለህ ቢገልሁስ ቸርችን ብታዘጋ ማንም አላመነኝም በከተማው ሴት ይሄ እኮ ነው መስጊዳችንን ያረከሰ ይላሉ ማንም አላመነኝም እስካሁን ድረስ ማንም አያምነኝም አንዳንዱ ክርስቲያን ልክ ጎል እንዳገባ ኳስ ተጫዋች እያቀፈ እንደዚህ ነው እንጂ ወንጌላዊ ማለት ይለኛል እኔ ግን አልገባውም እንዲህ ነው ወንጌል ማለት እንዳንተ ነው ይላል አልገባውም እውነት ነው የምላችሁ አሁንም አልገባውም እንዴት እንደገባውም አላውቅም ግን በኋላ ገባኝ መንፈስ ቅዱስ እኔን ተመስሎ ገብቶ ነው ለክ እስካሁን የሚገባኝ እሱ ነው ማንም አላመነኝም ፍርድ ቤትም ፈርሜ ነው የወጣሁት ከዚህ በኋላ በመስጊድ ዙሪያ ከመቶ ሜትር ራዲየስ ውስጥ እንዳልገኝ ብዬ ግን ይኸው አለው ጥርስ ቢነክሱም ይሄ እኮ ነው ቢሉኝም አለው አሜን ብዙ ምስክርነት ልነግራችሁ እችላለሁ በመካከል አልፎ በመካከል የሚያሳልፍ ኢየሱስ ጌታ ነው አሜን አሜን እስቲ አንድ የቅባቱ ጉልበት በሉ የሰውን ተቃውሞ በሉ ያሳልፋል በሉ በመካከል አልፋለሁ በሉ ድገሙና በመካከል አልፋለሁ በሉ ድገሙና በመካከል አልፋለሁ በሉ እግዚአብሔር ሆይ ምን አለ ጥቅጥቁን እንኳን የምትሉ በመካከል እየጨረስኩ ነው አይዞ ፓስተር ደግሞ ዛሬ ሰዓትም ይዣል ወጣው አንድ ነገር ተናግሬ ሊጨርስ ጳውሎስ ያለውን ነገር ፊልጵስዩስ ምዕራፍ 4 ላይ አነብና በሱ ሐሳብ ጨርሳለሁ ከዚሁ ከመንፈስ ቅዱስ ጋር በተያያዘ
ኢየሱስ ጌታ። ፊልጵስዩስ ምዕራፍ 4 ቁጥር 13 ምን ይላል? በጣም መታቆት ቃል ስለሆነ ነው ጊዜ የምወስደው። ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። ቁጥር 12 ምን ይላል? መዋረድን አውቃለሁ፣ መብዛትን አውቃለሁ፣ መራብን አውቃለሁ ይላል፣ መጉደልን አውቃለሁ፣ መብዛትን ይላል፣ መጥገብን አውቃለሁ፣ መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። አሜን። እግዚአብሔር ያስችላል። እስቲ አንዴ ሁሉን ይችላል በሉ። እኔ መቼም ኢትዮጵያውያንን መራብ እንችላለን። አንድ አክስቴ አለች፣ ሀብታም ነች፣ አዲስ አበባ በጣም የሀብታም ሚስት ነች። እና ከክፍለ ሀገር ሰው ሲመጣ ብፌ ነው የሚቀርበው። ይበሉ ይበሉ ይበሉና ሜዳ ላይ ቁንጣን ይዟቸው ሲንከባለሉ በመስኮት እያየች ትስቃለች። አይ ገጠሬ ረሃብ ይችላል፣ ጥጋብ እኮ ነው ማይችለው። ከተራበ ይልቅ ለጠገበ አዝናለሁ ትላለች። ጥጋብን መቻል እንዴት ትልቅ ጸጋ ያስፈልገዋል መሰላችሁ? እኛ ፈተናችን መብዛትን ማወቅ ነው። በመብዛት ውስጥ ጌታን አስከብሮ ማለፍ እንዴት ትልቅ ነገር። ጳውሎስ ምን አለ? መራብን አይቻለሁ፣ መጥገብን አይቻለሁ። ኃይልን በሚሰጠኝ መብዛትን አይቻለሁ፣ መጉደልን አይቻለሁ። ኃይልን በሚሰጠኝ በክርስቶስ ግን ሁሉን ይውል። መንፈስ ቅዱስ ካረዳ በስተቀር ቅድም እንዳልኳት ቂጣ ምቾት ይበላሃል። ጌታ መንፈስ ቅዱስ ግን ችሎታን ይሰጣል። ሁሉን ይችላል ማለት ቀላል አይደለም። በቀደም ተናግሬያለሁ። ምን ይመስላል? መመጻደቅ ይመስላል አላልኳችሁ? እንዴት ሁሉን ይችላል ይባላል? ሁሉን ይችላል። ሁሉን አሁን በሉ ብላችሁ ማለት ቀላል ነው፣ ግን መሆን ከባድ ነው። ሁሉን መቻል፣ ሁሉን መቻል፣ ሁሉን መቻል፣ መጉደልን መቻል፣ መብዛትን መቻል፣ መራብን መቻል፣ መብዛትን መቻል። ሁሉን ይችላል። I can do all things. ሁሉን ይችላል። ሁሉን አደርጋለሁ። ክብር ለጌታ። እኔ የገባኝ አሁን ሰሞኑን የምናገረው እሱ ነው። ሁሉን ይችላል። መመጻደቅ ይመስላል። ክብር ለጌታ። እስቲ እኔ ሁሉን ስለምችል ለጌታ አጨብጭቧል። አንዳንዱ ማጨበጭባል። እኔ ሁሉን ይችላል። ባለቤቴ ስለምታቅ ትስቃለች። እኔ ሁሉን ይችላል። ብዙ ጊዜ ይህን ምሳሌ የምሰጠው በዚህ ነው። ውሃ አለ እና ይሄ ምንድን ነው? ጓንት ነው። ጓንቱን ምን እለዋለሁ? ውሃውን አንሳ እለዋለሁ። ውሃውን አንሳ እለዋለሁ። ጮህበታል። ውሃውን አንሳ። አያነሳም። ከዛ በኋላ አስተምረዋለሁ። ውሃ የማንሳት አምስት ፕሪንስፕሎች፣ አንደኛ ፎከስ ታደርጋለህ፣ ሁለተኛ በጣም ትኩረት ታደርጋለህ፣ እችላለሁ ትላለህ፣ ሶስተኛ ሌላ ያነሱትን አያያዛቸውን ፕራክቲካል የሆነ ነገር ትወስዳለህ። አምስት ፕሪንስፕል ብሰጠውም አንሳ ብለው ያነሳል? አያነሳ፣ አያነሳ። ግን እመጣና ምን አደርጋለሁ? አስገባውና አሁን እየገባችሁ ነው። አንሳ ስለው ምን ያደርጋል? ያነሳል። ያነሳና እንደዚህ ይላል፣ ኃይልን በሚሰጠኝ በቀኝ እጅ ውሃ አነሳለሁ ይላል። አሁን ገባችሁ? አይ ኃይልን በሚሰጠኝ በቀኝ እጅ ምን አደረኩኝ? ውሃውን
አነሳውት ይላል። አሁን የኔ እጅ እስከ 25 30 እስከ 50 ሊያነሳ ይችላል። ስለዚህ ጓንት ምን ይላል? ኃይልም በሚሰጠኝ በቀኝ እጅ 50 ኪሎ ምን አረጋለሁ? አነሳለሁ ይላል። አሁን እዚህ ጋር ታዲያ እሱ ምን ያረገ ነው? ምንድነው? እየተመጻደቀ ነው እንዴ? ክሬዲት እየሰጠ እኮ ነው። ቀኝ እጅ ነው ያስነሳኝ ይላል። የኔ ኃይል ሰጪ ደግሞ ኢየሱስ ክርስቶስ 50 ኪሎ አይደለም 100 ኪሎ አይደለም፣ ሁሉን ይችላል። አሜን። ሲያንዴ ኃይልን በሚሰጠኝ በሉ በክርስቶስ በሉ ሁሉን እችላለሁ። ከባድ ነው ሁሉን መቻል። ግን ይኸውልህ ጓንቱ የሚንቀሳቀሰው ውስጡ ባለው ኃይል ነው። ቼራ ማካሶ ፖነማዝ ይኸው ሲታጠፍ ይታጠፋል፣ ሲዘረጋ ይዘረጋል፣ ሲይዝ ይይዛል። አሜን። ሲመታ ይመታል፣ ሲጨብጥ ይጨብጣል፣ ሲደግፍ ይደግፋል። ይኸውልህ ጓንቱ ሁሉ የሚንቀሳቀሰው ውስጡ ባለው ኃይል ነው። እነግርሃለሁ፣ መንፈስ ቅዱስ ቅባቱ በውስጥ ሲሰራ አንተ አይደለም የምትንቀሳቀሰው፣ እሱ ይንቀሳቀሳል። አንተ አይደለም የምትሰራው፣ እሱ ይሰራል። አንተ አይደለም የምትሰብከው፣ እሱ ይሰብካል። አንተ አይደለም የምትፈውሰው፣ እሱ ይፈውሳል። አንተ አይደለም ሰዎችን የምትረዳው፣ እሱ ይረዳል። የእግዚአብሔር መንፈስ ይላል፣ ሄዳችሁ እናንተ ተመልከቱት መሳፍንት ላይ በጌዲዮን ላይ ገባበት ይላል። እንዴት የምወደው ቃል መሰላችሁ? በጌዲዮን ውስጥ ገባ። የግሪኩ ቃል ምን ይላል? ጌዲዮንን ለበሰው ይላል። ክሎዝ አረገው። ልክ ግላቭ እጅ ውስጥ እንደሚገባ ጌዲዮንን ገባበት። ከዛ በኋላ የጌዲዮንን ታሪክ ታውቃላችሁ። የተናቀ ሰው ነበረ። ከቢንያም ነገድ ነበረ። በጣም የሚፈራ ሰው ነበረ። በወይን መጥመቂያ ስንዴ የሚወቃ ነበር። የማይገናኝ እኮ ነው። በወይን መጥመቂያ ስንዴ ይወቃል። ሰምታችሁኛል? በምን በወይን መጥመቂያ ጁስ በሚያወጣው ዝም ብሎ ገለባ ይመታል። እግዚአብሔር ግን መልአኩን ላከና አንተ ጌዲዮን ሄደ ሚዳማውያን ትመታለህ ሲለው በምን ጉልበቴ አለ። በምን ጉልበቴ ሲል በዚህ በጉልበት ትሄዳለህ፣ በማንነት ትሄዳለህ አለና መንፈስ ቅዱስ ለበሰው። ሰዎች ሲሄድ የሚያዩት ጌዲዮን ነው፣ ግን በውስጡ እግዚአብሔር ይሰራል። ብታምኑ እላችኋለሁ፣ ነገ ስራ ቦታ ስትሄዱ፣ ትምህርት ቤት ስትሄዱ፣ የትም ስትሄዱ እናንተን ነው ሰዎች የሚያዩት፣ ግን በውስጣችሁ መንፈስ ቅዱስ ይሰራል። ጌታ ኢየሱስ ክርስቶስንም ይሄ የጠራቢው የዮሴፍ ልጅ ነው እያሉ ትልቅ ስራ ሰርተው ሄዱ። እኔ የሚገባኝ እንደዚህ ነው፣ እግዚአብሔር በእናንተ ስራ ሲጀምር ይኸውላችሁ የሚሰራው እሱ ነው። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። የመጨረሻ ምክር፣ የጌታ መንፈስ በእናንተ ሲሰራ እናንተን አሟሙቆ ለእናንተ ብቻ ስራ ሰርቶ የሚሄድ ሳይሆን ሌሎችን ለመጥቀም ነው። የእግዚአብሔር መንፈስ በእሱ የሚሰራበት ሰው ለራሱ ሰልፍ ሴንተርድ ሆኖ የሚኖር ሳይሆን ለሌሎች የሚኖር ነው። ለሌሎች መባረክ፣ ለምድሪቱ መባረክ ይጸልያል። የተጣሉት ሰዎች ጋር ይሄዳል። በሐሺሽ በድራግ የተያዙት ጋር ይሄዳል። አልኮሊክ የሆኑ ሰዎች ጋር ይሄዳል። ለሌሎች ይሰራል። መንፈስ ቅዱስ በአንተ ሲሰራ ጌታ ሆይ ምን ነው ተውከኝ፣ ምን ነው የኔን ነገር የሚል ሳይሆን ለሌሎች የሚያስብ ነው። አሜን። አንዴ ገና አገልግሎት ሲጀምር የገጠር ሰባኪ ናቸው እንደዚህ ያሉ፣ የመንግስተ ሰማይ ማንኪያ 5 ሜትር ነው አሉ። የመንግስተ ሰማይ ማንኪያ 5 ሜትር ነው። በአምስት ሜትር ማንኪያ ለራስ መብላት አችልም። ብታዞረውም የኋላው ነው የሚበላው። ለሌላው ነው የምታጎርሰው እንጂ ለራስ አትጎርስም። ነው ጓደኛህ ነው፣ ሌላው ነው የሚያጎርስህ። የእግዚአብሔር መንፈስ ማንተ ሲሰራ ለሌሎች ነው። አሜን። ለሌሎች ነው። አሜን። ለሌሎች ነው። አንድ ሰውዬ ነበሩ፣ ማየት የተሳናቸው ሰው ናቸው። አንድ ቀን ቤታቸው ከገቡ በኋላ እቃ ረሱ። ከሱቅ የሚገዙት እቃ ነበር። ከዛ ከሱቅ እቃ መግዛት ነበረብኝ መሸ ግን አሉ። እስቲ ሄጄ ከሱቅ እቃ ልግዛ፣ ልጆች ባትሪ ስጡኝ አሉ። ከዛ ባትሪ ይዘው ወጡ።
ሰፈርተኛ ያቃቸዋል። ባትሪ ምንም አያስፈልጋቸው። መሳቸው ሰፈሩን ሁሉ እንዲው ያቁታል። በቀንም በአግባቡ ነው የሚሄዱት። ምንም አያስፈልጋቸውም። እና አያከሌ አሏቸው። አቤት እንዴት ነው እንዴ? ባትሪ ለምን ያዙ አሏቸው። ለእናንተ ነው። እናንተ አይናሞቹ እንዳትገጩኝ ነው። ለእናንተ ጥቅም እንጂ ለእኔ ጥቅም አይደለም ያዝኩታል። ይሁን መንፈሱ ሲመጣ ለሌላው ነው የምታበራው። አሜን። ለሌላው ነው የምትኖረው። አሁን ሁሉን ነገር ሰብስቦ ወደ ራሴ ማድረግ አባዜ ስላለን ነው። እግዚአብሔር ስራ ይጀምራል። እግዚአብሔር በእናንተ መስራት ይጀምራል። ሌላው በእናንተ ይባረካል። አሁን ሁሉን ነገር እኮ መንፈስ ክርስትናን የራስ ብቻ አድርገነዋል። መልእክት የሚመጣው ወንድሜ ይታየኛል፣ እንደዚህ ስትሆን ይታየኛል፣ እንደዚህ ስትሆን ይታየኛል ነው። ኔቨር። ለአንተ አይደለም የምትኖረው፣ ለአንቺ አይደለም የምትኖሪው፣ ለሌላው ነው። መንፈስ ቅዱስ በእናንተ ላይ ሲሰራ ይኸውልህ፣ ጌታ ኢየሱስ ክርስቶስ ራሱ ለተጠቁ ነፃ መውጣት፣ ለዕውሮች ማየት፣ የተወደደችውን የጌታን ዓመት መስበክ እያለ ነው የተናገረው። ሌሎችን ነው እንጂ እሱን ለመጥቀም አይደለም። ለሌሎች ነው ቅባቱ የሚመጣው። አሁን አንዳንድ ጊዜ ምን እየሆነ ታውቃላችሁ? አገልግሎት ለራስ እየሆነ ተቸግረናል። ለራስ ጥቅም። አንድ ኮሜዲያን አለ እዚያ፣ የእናንተ ሀገር ኮሜዲያን ነው። ምን አለ? ጌታ ኢየሱስ ክርስቶስ 5000 ሰብስቦ አበላ አለ። አሁን ደግሞ 5000 ውስጥ ተሰብስበው ፓስተሩን ነው የሚያበሉት አለ። አገልግሎት ለሌሎች። እኔ አገልጋይ ከሆንኩ ሌሎችን ለመጥቀም እንጂ ለራሴ መሆን የለበት። ቅባቱ ከመጣ እግዚአብሔር ይመስገን፣ ካፈሰሰው ሌሎችን ለመጥቀም እግዚአብሔር ይመስገን። እስቲ ለሌሎች ኖራለሁ በሏኔ። አንዳንድ ጊዜ ብዙ በረከታችን የተያዘው ማስተላለፍ ስለማንፈልግ ነው። አናስተላልፍ። ከሰውነት ክፍል ሁሉ ምግብ ቶሎ የሚያገኘው ማን? ቶሎ አፍ አይደለም? አፍ ነው። ያጎርሱታል። አኝኮ ይሄ የሚጣፍጥ ምግብ ነው አሉጥም ቢል ጥሩ ይሆናል? አነጋግሩኝ። ጥሩ ይሆናል? ለአፍ ጥሩ ምንድን ነው? መዋጥ እኮ ነው። ምክንያቱም ከስር ጨጓራ አስተላልፍ እንጂ ይላል። ነፍሱ ቶሎ በልኝ። አፍ ግን ምን ይላል? ይሄ የሚጣፍጥ ምግብ ነው ይላል። ዝም ብሎ ቢያኝክ፣ ዛሬም ቢያኝክ፣ ነገም ቢያኝክ፣ አፉ ውስጥ ምግቡ ሮትን ይሆናል፣ ይበሰብሳል። አይጠቅምም። ለእሱ አይጠቅም፣ ለሌላ አይጠቅም። ለአፍ ጥሩ ምንድን ነው? በቃ ሐኪሞች ምን ይላሉ? 13 ጊዜ ማኘክ ይላሉ። ሰበር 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 አድርጎ ያው ለሲለው ጨጓራ ማይጨቀጭቀውም። ጌታ ይባርክ ይልና ወደ ስራ ይገባል። የሚያስፈልገውን ካልሽየም ደግሞ እንደገና ወደ አፍ ለጥርስ የሚያስፈልገውን ይልክለታል። በደም ውስጥ ይልካል። ቅብብሉ ይቀጥላል። አንዳንዱ እኮ ገና ተቀብሎ እያኘከ አልዋጠም። ይገባችኋል ብዬ አሜሪካ ስትመጡ በተለያየ ነገር እግዚአብሔር ባርኳችሁ ሊሆን ይችላል። ለሌላው ኑሩ። ክብር ለጌታ ይሁን። ለሌላው ኑሩ። አንዳንዴ ለፍታችሁ እናንተ ደክማችሁ፣ እናንተ ጸልያችሁ፣ እናንተ ተሯሩጣችሁ ሌላው ቁጭ ብሎ የሚያገኝ ይመስላችኋል። እግዚአብሔር ይመስገን። ቁጭ ብሎም ካገኘ እናንተ ደክማችሁ ከሰጣችሁ እግዚአብሔር ይመስገን። ቅባቱ ለሌላ ነው። አሚያ ኖረው በቃ ሌላው ሲባረክ ስታየው እግዚአብሔር ይመስገን። እኔ አሁን እግዚአብሔር ረቶኝ ብዙ ልጆች ያገለገልናቸው በብዙ ነገር እየበሉት ደግሞ ደስ ይላል። ሲበልጡ ልጆች እግዚአብሔር ይመስገን። በእውነት ያየሁት አሁን ልጅ እዚህ ካንሳስ ትማራለች እና በብዙ ነገር እየሄደች በጣም ደስ የሚለው ለካ ልጅ ሲበልጥ ደስ ይላል እያልን እናስባለን። በብዙ ነገር እግዚአብሔር እየረዳት ስናይ ሲበልጡ ስታዩ አታኩርፉ። አንዳንዱ እዚህ ቁጭ ብሎ አገር ቤት ያለው ሰው ሲመቸው ሲያይ ያቆርፋል። እኔ እዚህ ለፍቼ አንተ እዛ ትዝናናለህ፣ ማኪያቶ ትጠጣለህ። እግዚአብሔር ይመስገን ይጠጣ።
እግር ኳስ ያለው አንዳንድ ጊዜ ሲኖረኝና እግር ኳስ ላይ በጣም የሚለፋው ያካል ክፍል ማን? አቤት ይመታል ይመታል ይንሸራተታል በቃ ሚለፋው እሱ ነው። እጅስ ምንድነው? እርኩስ ነው። እግር ኳስ ላይ ከነካ እጅ ከነካ ምንድነው የሚሆነው? ቆጭ በል እንደገና ሪጎሬ ይባል። እግር ኳስ እግር ለፍቶ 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 ሲያሸንፍ ዋንጫም ይቀበለው ማን? እጅ ነው። እኔ ለፍቼ እንዴት እሱ ይቀበላል አይልም። እግር ይጨፍራል የኛ ነው ዋንጫ ያለ ችግር የለበት። እግዚአብሔር በእግር መንፈስ ይባርካችሁ እንዳልን አስቸጋሪ ነው። ለሌላው ኑሩ። የመጨረሻው መልእክቴ ነው፣ ለሌላው ኑሩ። ቅባቱ ሲመጣ የሚያስቀድም ነው። አሜን። የሚያስቀድም ነው። የሚያስቀድም ነው። ፉክክር ውስጥ የሚያስገባ አይደለም። ይሂዱ፣ ውስጥ ቅደሙ። እግዚአብሔር ይባርካችሁ፣ እግዚአብሔር ያስፋችሁ። ሂዱ፣ ምድርን ውረሱ፣ እግዚአብሔር ያወርሳችሁ። ታላቅ ቅባትን እግዚአብሔር ይልቀቅባችሁ። እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። ከጌታ የተነሳ ሁሉ ነገር መልካም ይሆናል። ከጌታ የተነሳ እርግማናችን ተሰብሯል። ከጌታ የተነሳ ጠላት ተሸንፏል። ከጌታ የተነሳ ከሰው ተቃውሞ ነፃ ወጥተናል። ከጌታ የተነሳ ከለቀቀልን መንፈስ የተነሳ እሱ በእኛ ውስጥ ከመሆኑ የተነሳ ነገሮች ሁሉ መልካም ሆነዋል። ወንድሜ መጋቢ ተከስተን ጠራና አንድ መዝሙር ከዘመረ በኋላ እንደ ቃሉ እግዚአብሔር ለደረቁ አጥንቶች ልምላሜ እንዲሰጥ እንደ ኃያል ሰራዊት እንዲያቆም እግዚአብሔር በኃይሉ አበርትቶ ነገሮቻችንን ሁሉ እግዚአብሔር በመንፈሱ እንዲጠቀልል እንጸልያለን። አብረን ተረጋግታችሁ ጸልያችሁ ነው የምትወጡት። አንድ መዝሙር አብረን እንድንዘምር እጋብዛለሁ። መሳሪያ ተጫዋቹ እንዲመጣና ከመጋቢ ጋር አንድ መዝሙር ጠይቄዋለሁ። ወንድሜ ስለሆነ አይከብደውም ብዬ አስባለሁ። ከአጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል በውስጥ ከልቤ፣ ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘት እያለን እስቲ ጌታን በኃይሉ እንናፍቃለን። እና ከዚህ መልእክት ጋር እግዚአብሔር ይህንን መዝሙር ስለሰጠኝ ነው። እና ፕሬዘንሱ ይሰማናል። ሃሌሉያ። ድርቅ ያለ ነገር የተሰማችሁ እግዚአብሔር ያለመልማችኋል። እውነት ነው የምላችሁ፣ እግዚአብሔር ያለመልማችኋል። ሃሌሉያ። ሁሉ የተፈጠረበት ቃል ወደኛ ስለመጣ ተመስገን። እጆቻችንን ከፍ አድርገን ጌታ ተናግሮናል አደለ? በጣም ድንቅ መልእክት ነው። እግዚአብሔር ይባረክ። ሸላቪያሎቫናዳማሰለቪና ሁሉ የተፈጠረበት ቃልህ ስለመጣልን ተመስገን። ሁሉ መፈጠር ብቻ ሳይሆን የተፈጠሩ ነገሮች በሞላ ጸንተ የቆሙበት ቃልህ ሁሉን በስልጣኑ ቃል እየደገፈ እንደሚል ስም ብሩክ ይሁን። ሃሌሉያ። እናመሰግንሃለን ስለ አብሮነት እናመሰግንሃለን።
ሰማይ በመገኘትህ አጠገቤ ጌታ አጠገቤ ዘልቀ ገብተሃል ከውስጥ ገልቤ ይታወቀኛል ወላብሮነት ሰላም ተሰማኝ በመገኘትህ አጠገቤ አጠገቤ ጌታ ገብተሃል ከውስጥ ገልቤ ይታወቀኛል ወላብሮነት በመገኘትህ ሁሉ ሰላም ነው ሁሉ ሰላም ነው ሁሉ ሰላም ሰላም ነው ወስደን ስማ ሳደምተው ሁሉ ሰላም ሰላም ነው ወጭውን አይቶ ልቤ እንዳይሰጋ እርፋለ ባንተ ተረጋጋ ወስደን ስማ ሳደምተው ሁሉ ሰላም ሰላም ነው ወጭውን አይቶ ልቤ እንዳይዘጋም እርፋለ ባንተ ተረጋጋ አልበ ተሰማኝ ድምጻችን እየተሰማ እስኪ አጠገበኝ አጠገበኝ ኦ ዘልቀ ገብተሃል የውስጥ ገልቤ ይታወቀኛል ወላብሮነት ሰላም ተሰማኝ በመ አጠገበኝ አጠገበኝ ጌታ ገብተሃል ገውስት ገልቤ ይታወቀኛል ወላብሮነት ሰላም ተሰማኝ ሁሉ ሰላም ነው ሁሉ ሰላም ነው ጌታ ካለ ሁሉ ሰላም ነው በጎ ነው ሁሉ በጎ ታካለ ወሎ ወጎነ ወስ ዲስ ስማ ሳደምተው ወሎ ሰላም ሰላም ነው ወጭውን አይቶ ልብ እንዳይሰጋ እርፋለ ባንተ ተረጋጋ ውስጤን ስስማ ሳደምተው
ሃሌሉያ ክብር ለጌታ ይሁን። ሲንጸልያለን አሁን ማሰሪያ የሆነውን የሁሉ ነገር መፍቻ የሆነውን በሁሉ ነገር ላይ ስልጣን የተሰጠውን የጌታ የኢየሱስ ክርስቶስን ኃይል ክብር ጸጋ ለብሰን ለመውጣት እንጸልያለን። በዚህ ሰዓት እግዚአብሔር የተናገረውን በሕይወታችን እንዲፈጽም ላንድ ለሁለት ደቂቃ ነው። ብዙ ሰዓት ላልጸልይ ይችላል፣ ግን ላንድ ለሁለት ደቂቃ ሲአብረን እንጸልይ። እግዚአብሔር እንደተናገረ ደጋግሞ እንደተናገረ ደረቅ አጥንቶችን አለመልማለሁ እንዳለ፣ እንደገና አቆማችኋለሁ እንዳለ፣ እንደገና ታላቅ ሠራዊት ትሆናላችሁ እንዳለ፣ እንደዚሁ እንድትሆኑ እንጸልያለን። እና ስንጸልይ አንድ ነገር ነው የምናደርገው። ጆቻችሁን ታነሱና ጌታን አብረን ጸልየን፣ ሁላችንም አብረን ነው የምንጸልየው። እስቲ አሁን በዚህ ሰዓት ክብርህ ይገለጥ፣ የተናገርከው ቃል በሕይወቴ ይፈጸም በሉ። እግዚአብሔር ምልክትን እንዲያደርግ በሕይወታችሁ ጸልዩ። ብዙ ወጣቶች አሉ፣ ብዙ በእግዚአብሔር ኃይል መነካት የሚያስፈልጋቸው ሰዎች አሉ፣ እንደገና እግዚአብሔር አድሶ የሚያቆማቸው ሰዎች አሉ። አም ቬሪ ሹር በዚህ ጉዳይ እርግጠኛ ነኝ፣ እርግጠኛ ነኝ። እግዚአብሔር አዲስ ነገር እንደሚያደርግ አሁን እርግጠኛ ነኝ። እጆቻችሁን አንሱና ጸልዩ። አሁን የተለያየ ኢሞሽንን ለማነሳሳት አልፈልግም። የእግዚአብሔር መንፈስ እንዳደረጋችሁ እንድትሆኑ እንደገና በአዲስ መልክ ሼክራባዶስ ጸልዩ። እስቲ አብረንም እንጸልዩ። ከመድረክ አትጠብቁ፣ ጌታ አጠገባችሁ ነው። እንደ ዘመር ነው አጠገባችን ነው ያለው፣ አጠገባችን ነው። በቃ በውስጣችን ዘልቆ ገብቷል። ዛሬ መገኘቱ፣ ዛሬ ኃይሉ፣ ዛሬ ጸጋው፣ ዛሬ ቅባቱ ይገለጣል በሚገባ መስመር። እጆቻችሁን አንሱና እንዲበሉ ጌታ ሆይ በሉ፣ ቃልህ እውነት ነው፣ ቃልህን አመኛለሁ። በእኔ ላይ ያለህ ዓላማ ፍቅር ነው። በእኔ ላይ ያለህ ዓላማ በረከት ነው። ስለዚህ አሁን በከበበኝ ነገር ላይ ሐሳቤን አልጥልም። በከበበኝ ነገር ላይ ልቤን አልጥልም። ቃልህ እውነት ነው። ይጥቀመኝ፣ ይጥቀመኝ፣ ይጥቀመኝ። ከእኔ ጋር ይዋሃድ፣ ከእኔ ጋር ይዋሃድ። ይጥቀመኝ ጌታ ሆይ። ዛሬ ቃልህን እንዳገኘው መንፈስህ በኃይል እንዲገለጥ እናፍቃለሁ። ጌታ መንፈስ ቅዱስ ሆይ እወድሃለሁ። አንተ ለነገሬ ሁሉ ቁልፍ ነህ። የኃይል መንፈስ፣ የክብር መንፈስ፣ የጸጋ መንፈስ በዚህ ሰዓት በሚገባኝ መስመር በእኔ ሕይወት እንድታልፍ አገልግሎቴን፣ ሕይወቴን፣ ኑሮዬን
ህብረቴን፣ ስራዬን፣ ቋንቋዬን፣ አስተሳሰቤን እንድትባርከው እናፍቃለሁ። መንፈስ ቅዱስ ሆይ አሁን በሚገባኝ መስመር ንካኝ፣ ባርከኝ፣ አስነሳኝ፣ ባርከኝ፣ አረስርሰኝ። አሜን። ጌታ ሆይ ጀናማ ካፖራ ማካሸረዴ ዲጋስ አሜን። እኔ ጌታ አሜን። እኔ ጌታ አሜን። እኔ ጌታ በሚገባቸው መስመር ህዝብህን ባርክ። በዚህ ሰዓት ህዝብ በሰማያዊ ጠልህ ይባረክ፣ በሰማያዊ ጠልህ ይነካ። ድርቀት የተወገደ ይሁን በኢየሱስም። ድርቀት የተወገደ ይሁን በኢየሱስም። ድርቀት የተወገደ ይሁን። ልጆች ይነኩ፣ ብላቴናዎች ይነኩ፣ ወጣቶች ይነኩ፣ ትውልድ ይነካ፣ እናቶች ይነኩ፣ አባቶች ይነኩ፣ አገልጋዮች ይነኩ በኢየሱስም። አዲስ ነገር ይሁን በሕይወታቸው፣ አዲስ ነገር ይሁን። ዤናማ ኮሮሞ ሶፖራማ ካፓውናማስ አንድ ነገር እናድርግ፣ አንድ ነገር እናድርግ። ተረጋግተን እንጸልያለን። አንድ ነገር እናድርግ። ቢያንስ አንድ ሰው ይዛችሁ ለአንድ ሰው ጸልዩ። አሁን የሚያልፍ የእግዚአብሔር ጸጋ አለ። የተቀመጣችሁ ብትችሉ ቁሙና ቢያንስ አንድ ሰው ይዛችሁ ለአንድ ሰው ጸልዩ። የሚያልፈውን የእግዚአብሔርን ክብር ስላየው ነው። የእግዚአብሔርን ጸጋ ስላየው ነው። ያ ሰው ያቺ ሴት ትለመልማለች፣ ይለመልማል። እና this is the time of the Holy Spirit። ይህ የመንፈስ ቅዱስ ጊዜ ነው። ኢየሱስ ጌታ ነው። ይህ የመንፈስ ቅዱስ ጊዜ ነው። መጀናማ ካሳም ፓራባሪ ጋለጋለ ቤሶን ቶሮ በክላዲያስ ቫናማ ካፖረቦቶ ቦሮባ ከሻፌን መደገለ አዲስ ነገር ይሁን፣ አዲስ ነገር ይሁን፣ አዲስ ነገር ይሁን። በጌታ በኢየሱስ ክርስቶስም በዚህ መያዙስ መንፈስ ቅዱስ ይለፍ። በዚህ መያዙስ መንፈስ ቅዱስ ይለፍ። ሰዎች ይለወጡ፣ በኃይል ይነኩ። ያሸነፋቸው ይሸነፍ። በጌታ በኢየሱስ ክርስቶስም ያሸነፋቸው ይሸነፍ። ኢን ዘ ኔም ኦፍ ጂሰስ፣ ኢን ዘ ኔም ኦፍ ጂሰስ። ኦ ፓካቶ ፖራማካ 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 ሻካራባዲ ገላራቦስ ራማካ ፖራማካ ፖናማክሬዲያስ። ይሄ መያያዝ እንዲሁ ከንቱ የሆነ መያያዝ አይደለም። የእግዚአብሔር ክብር እያለፈ ነው። የእግዚአብሔር ጸጋ እያለፈ ነው፣ እያለፈ ነው፣ እያለፈ ነው። እግዚአብሔር እየነካ ነው። አዲስ ነገር፣ አዲስ ነገር እየሆነ ነው። አዲስ ነገር እየሆነ ነው። አስተሳሰብ እየተለወጠ ነው። ሁኔታ እየተለወጠ ነው። አካሄድ እየተለወጠ ነው። መረዳት እየተለወጠ ነው። መውጣት መግባት እየተለወጠ ነው። ቋንቋ እየተለወጠ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታላቅ ኃይል ይሁን፣ ታላቅ ኃይል ይሁን፣ ታላቅ ኃይል ይሁን። ድርቀት ይወገድ በጌታ በኢየሱስ ስም። ለሞቱ ሕይወት ሰጣለሁ ያልክ ጌታ በዚህ ሰዓት እፍ በልባቸው። እነሆ ጌታዬ ሆይ ንፋሱ ይምጣ እንደተናገርከው፣ ንፋሱ ይምጣ እንደተናገርከው፣ ንፋሱ ይምጣ፣ ኃይል ይምጣ፣ ቅባቱ ይምጣ፣ የትውልድ እርግማንን ይስብር። የእግዚአብሔር ልጅነትን ያረጋግጥ። ወጣቶች እስቲ ጸልዩ። ወጣቶች በይበልጥ እዚህ ፊት ለፊቴ ያላችሁ ልባችሁን አንሱና ጸልዩ። የተዘጋጀ መንፈስ አለ። አገልጋዮች ብትወዱ እጃችሁንም እየጫናችሁ ልጸልዩ ትችላላችሁ። እግዚአብሔር ትውልዱን አስመልጣለሁ አለ። ኢየሱስ ጌታ ነው። ታላቅ ኃይል እየፈሰሰ ነው። ታላቅ ኃይል ሃሌሉያ! እንደ ወንዝ ሲፈስባችሁ አያለሁ። እንደ ወንዝ፣ እንደ ወንዝ ላይክ ሪቨር፣ ሪቨር ኦፍ ጋድ ኢን ዘ ኔም ኦፍ ጂሰስ። ናው ተች ዘም ኢን ዘ ኔም ኦፍ ጂሰስ። በዚህ ሰዓት ይነኩ። በዚህ ሰዓት
ይነኩ፣ በዚህ ሰዓት ይነኩ፣ በዚህ ሰዓት ይነኩ። አዲስ ነገር ይሁን በሕይወታቸው፣ አዲስ ነገር ይሁን። ቋንቋ ለሌላቸው ቋንቋ ይሰጣቸው። አስተሳሰባቸውን የሚነካ የሚቀይር የሚግራማ ኮስቶፖራማ ሳፓናማጋ በጌታ በኢየሱስም ይሄ የሚቀጣጠለው መንፈስ በጌታ በኢየሱስም በዚህ መያዝ ውስጥ ይለፍ። ክብር ይለፍ፣ ኃይል ይለፍ። ኢን ዘ ኔም ኦፍ ጂሰስ የእግዚአብሔር ኃይል ያገኛቸው፣ ተለውጠው ይቅሩ። ለምድሪቱ መድኃኒት የሆኑ ለትውልዳቸው መድኃኒት የሆኑ በጌታ በኢየሱስ ክርስቶስ ስም አሁን በዚህ ሰዓት አዲስ ልምምድ ይሰጣቸው። አዲስ ክብር ይሆን። ኢራማካፖረባጋ የማያስቀምጥ በመካከል የሚያሳልፍ በመካከል የሚያሳልፍ በመካከል የሚያሳልፍ በመንዝሮች መካከል በድራጊስቶች መካከል እነሆ በአልኮሊስቶች መካከል በዝሙት በሚመላለሱ መካከል የሚያሳልፍ ትውልዱን የሚኮንን ያንተ ክብርና ያንተ መንፈስ በልጆች ላይ አሁን ይለፍ። መንፈስህ ይለፍ፣ መንፈስህ ይለፍ። I bless them in the name of Jesus. በዚህ ሰዓት እጸልያለሁ፣ በዚህ መያዝ ውስጥ መንፈስህ ይለፍ። አዲስ ነገር ይሁን፣ አዲስ ነገር ይሁን። በዚህ መያዝ ውስጥ አዲስ ነገር ይሁን። አእምሯቸው ይባረክ። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት አዲስ የሆነ ክብር፣ አዲስ የሆነ ቅባት፣ አዲስ የሆነ ኃይል እግዚአብሔር ሆይ የሚያስችል ኃይል በጌታ በኢየሱስ ስም በመካከል የሚያሳልፍ ኃይል በልጆች ላይ አሁን ይገለጥ። በጌታ በኢየሱስ ስም ሰማያዊ መገለጥ የሚሰጥ በጠላት ኃይል ላይ ሁሉ ክብርን እና በረከትን እግዚአብሔር ሆይ እነሆ በጠላት ላይ ደግሞ መደንገጥን የሚያመጣ እግዚአብሔር የዘላለም አምላክ ሆይ የሞገስ መንፈስ በልጆች ላይ አሁን ይውረድ። ሞገስ በጌታ በኢየሱስም በልጆች ላይ አሁን ይውረድ። ተባርከው ይቅሩ፣ በጌታ በኢየሱስም ተባርከው ይቅሩ። አንደበታቸው ይባረክ፣ አስተሳሰባቸው ይባረክ በጌታ በኢየሱስ ክርስቶስምና ስልጣን። Power, power, in the name of Jesus, power, now, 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 touch her, in the name of Jesus, in the special way, in special way, special way. በለመደችው መስመር አይደለም፣ በኢየሱስ ጌታን አሜን። አዲስ የሆነ አዲስ የሆነ አዲስ የሆነ ራእይ፣ አዲስ የሆነ መገለጥ፣ ሻርፕ የሆነ ሻርፕ የሆነ ሻርፕ የሆነ የሰላ አእምሮ፣ የሰላ መንፈስ፣ የሰላ መገለጥ በኢየሱስ ስም በልጆች ላይ ይለፍ። ተፈውሰው ይቅሩ፣ በኢየሱስ ስም በመካከል ይለፉ። እነዚህ ትውልዶች ተባርከው ለበረከት ይሆኑ። እግዚአብሔር እጅ በላይ ነበረ። እግዚአብሔርን በመንፈስ አወጣኝ። አጥንቶችን በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ። እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህ በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር በእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ።
ሃሌሉያ። እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምጽ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንትን ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበት በላይ ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር፣ ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ንፋስ ዘንድ ና፣ እነዚህ የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው በላለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽ ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆኑ፣ በእግራቸውም ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶች ደርቀዋል፣ ተስፋቸውም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁን ባወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተ በሕይወት ትኖራላችሁ፣ በገዛ አገራችሁም ትኖራላችሁ። እኔም እግዚአብሔር እንደሆንኩ እንዳደረግኩ ታውቃላችሁ ይላል እግዚአብሔር። ሃሌሉያ ሃሌሉያ። የእግዚአብሔር ንፋስ ና፣ የእግዚአብሔር ንፋስ ና፣ የመንፈስ ቅዱስ ንፋስ በዚህ ጉባኤ ተመላለስ፣ እንደ ተናገርከው ተመላለስ። ይህን ቃል ለሕዝቤ ተናገሪ እንዳልክ ነው ተናገርኩ። ለደረቁ አጥንቶች፣ ተስፋ ለቆረጡ፣ ብዙ ሆነው ለተከማቹ፣ እጅግም ደርቀው ላሉ፣ ሃሌሉያ በሕይወት ትኖራላችሁ፣ መቃብራችሁን እከፍታለሁ፣ ታላቅ ሰራዊት ትሆናላችሁ። ይህ ቃል በጌታ በኢየሱስ ስም ይፈጸም፣ አሁን ይፈጸም። የሰሜን ንፋስ ንፈስ፣ የደቡብ ንፋስ ንፈስ፣ የምስራቅ ንፋስ ንፈስ፣ የምዕራብ ንፋስ ንፈስ፣ አሁን በሕዝብ ላይ ንፈስ፣ በደረቀባቸው ነገር ላይ ንፈስ፣ በሞተው ነገራቸው ላይ ንፈስ፣ በጅማታቸው ላይ ንፈስ፣ በአጥንታቸው ላይ ንፈስ፣ በቤታቸው ላይ ይህ ንፋስ ንፈስ፣ በቤተ ክርስቲያናቸው ላይ ይህ ንፋስ ይንፈስ። ሃሌሉያ። እግዚአብሔር መቃብርን የሚከፍት መንፈስ አሁን በዚህ ጉባኤ ከዚህ ሲወጡ ይሄ የሰሙት ቃል እስከ ዛሬ የገባባቸው ቃል በሕይወት የሚያራምድ የሚያቆም ጥሶ የሚያስኬድ ሁኔታን አልፎ የሚያስኬድ የእግዚአብሔር መንፈስ ከራስ ጸጉራቸው እስከ እግር ጥፍራቸው ድረስ አሁን ንፈስ። በትልልቆች ላይ ንፈስ፣ በሴቶች ላይ ንፈስ፣ በወንዶች ላይ ንፈስ፣ በወጣቶች ላይ ንፈስ፣ በሕፃናት ላይ ንፈስ፣ በኢትዮጵያ ላይ ንፈስ፣ ለምድሪቱ ለዚች ሀገር እግዚአብሔር ሆይ ወደ ተከመረው አጥንት የሚያስኬድ ኃይል በዚህ ሰዓት ኃይል በዚህ ሰዓት ኃይል በኢየሱስ ስም ይግባባቸው። ንፋሱ ሲገባባቸው በእግራቸው እንደቆሙ ታላቅ ሰራዊት እንደሆኑ እንደተራመዱ በሕይወት እንደኖሩ የሰሙት ሁሉ ቃል ከዚህ ሰዓት ጀምሮ አሁን ይግባባቸው። አሁን በእግራቸው ያቁማቸው። አሁን ያራምዳቸው። አሁን ያስጥሳቸው። ጌታ ሆይ እናመሰግንሃለን። አንተ ልዩ ነህ። አንተ ትልቅ ነህ። የሚመስልህ የሌለ ሁሌ ለሕዝብህ የምትራራ ሁሌ የምታዝን ሁሌ የምትመጣ ድንቅ አምላክ ነህና ስምህ ይባረክ። እናከብርሃለን። እውነተኛ ወዳጅ ለዚህ ሕዝብ ስላለ፣ ለዚህ ምድር ስላለ፣ ለዚህ ቅሬታ ስላለ፣ ቅሬታዎች ጌታ ሆይ የበተንካቸው ለዚች ምድር ምድሪቷ እንዳትጠፋ
እግዚአብሔር ሆይ የበተንካቸው እነዚህ ቅሬታዎች እንደ ታላቅ ሰራዊት ሆነው አሁን ይውጡ፣ እንደ ቃልህ ይውጡ። ከዚህ ቀን በኋላ አድራሻቸው ይለወጥ፣ ቋንቋቸው ይለወጥ፣ ኑሯቸው ይለወጥ፣ ህይወታቸው ይለወጥ። ክብር ላንተ ይሁን። ስለረዳህን እናመሰግናለን። አንተ ቃልህን እንዲሁ ስለማትልክ ስምህ ይባረክ። የሚሰራ ቃል ስላለ ስምህ ይባረክ። ሁሌ የምትናገር የምትሰራ አምላክ እግዚአብሔር ስምህ ይባረክ። ክብር ሁሉ ላንተ ይሁን። እናከብርሃለን። ክብር ላንተ። ክብር እንስጠው። ክብር ለስሙ። ክብር ለጌትነቱ ይሁን። አሜን። እግዚአብሔር ሆይ ተመስገን። ተርኒንግ ፖይንት እግዚአብሔር ሆይ የለውጥ ጊዜ ለዚህ ህዝብ ስላደረግክ ተመስገን። ክብር ላንተ ይሁን። አንድ እግዚአብሔር ተናገር ያለኝን ተናግሬ ጨርሳለሁ። በዚህ ህብረት በዚህ አገልግሎት እግዚአብሔር ታላቅ በረከትን አዟል እና ይሄ በረከት በሚታይ መስመር እየተገለጠ ይሄዳል እና አንዱ የታሰረ እንደ ጴጥሮስ የታሰረ እንደ ኤርሚያስ የታሰረ የፈውስ አገልግሎት ነበረ እና በይበልጥ ሁለት ሰዎችን ጌታ በኃይል ሲጠቀም ያለው እና ነጩም ጥቁሩም ስደተኛውም የመጣ ሲፈወሳ ያለው እና ከካንሰር ከተለያየ ነገር ሰዎች ሲፈወሱ በጣም በሚገባኝ መስመር እግዚአብሔር ተናግሮኛልና አንዱ ሪሊዝድ የሆነው ነገር አይ ዶንት ኖ ትላንትና ነው ሪሊዝ አድርግ ያለው ሲል ነበርና ሲከቆሙት መካከል ሁለት ሰዎች እግዚአብሔር በውስጣቸው የነበረውን የፈውስ እና የትንቢት የኃይል አገልግሎት እግዚአብሔር ሪሊዝ አርጎታል። እና በዚህም እቺ ቤተ ክርስቲያን ብቻ ሳይሆን ሪሜምበር ማለት መንፈስ ቅዱስ ያለውን አስታውስ ረጅም ማንኪያ ነው። ለብዙዎች የሚተርፍ ታላቅ በረከት እግዚአብሔር በዚህ አስቀምጦ እና in the near future በጣም በቅርብ ጊዜ ይሄ ሲሆን ታያላችሁ። ምናልባትም ከዛሬ ጀምሮ እርስ በርስ ጸልዩ። አሁን አንዳንዶቻችሁ የምትመሰክሩት ነገር ይኖራል። ምክንያቱም ኢየሱስ ጌታ እግዚአብሔር የተናገራችሁ እኔ የተናገርኩት አለ። እግዚአብሔር የተናገራችሁትን ካሰባችሁ ብረምጣዱ ትኩስ ከሆነ ዝንብ አይቀመጥበትም እና በሽታም አጥያትም የተለያዩ ነገሮች በዚህ አይገዟችሁ። እግዚአብሔር ይመስገን። እስቲ አንዴ አልያ ዝንብሉ ተለቀቅ ያለው በሉ። መሄዴ ነው በሉ። ተለውጭ ያለው በሉ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሁን አንድ ነገር አድርጉ። አሁን ልናመልክ ነው ከፓስተር ጋርና አንድ ነገር አድርጉ። እዛው አትቀመጡ። እስቲ ቦታ ቀይራችሁ ተቀመጡ። በቃ ለውጥ ሆኗል ብላችሁ ተቀያየሩ። እንደዚህ በቃ ፊዚካሊ ሆነ ነገር እንኳን ይሁን። ክብር ለጌታ ይሁን። በቃ አሁን ያደረሻ ለውጥ ሆኗል። ያመለካከት ለውጥ ሆኗል። እኔም ስቀመጥ ቀድሜ ተቀመጥኩበት ጋር አልቀመጥም። ዩ ኖ በቃ ኢየሱስ ጌታ ነው። አሜን። ጌታ ተናግሮናል አይደለም? ለጌታ ክብር እንስጥ። በጭብጨባ በልልታ ክብር ይሁን። ሃሌሉያ።
ከፍ ይበሉና እናመስግነው የኪዳን አምላክ ሃሌሉያ ማንጎራጎርል ነገር አለኝ ማዋይህ ለልቤ ንጉስ ማንጎራጎርል ምስጋና ሚዘዋ ማዳንን እንዳይ በርግጥ ለሚወዱ መላለከ ሰማይ ምስጋና ሚዘዋ ማዳንን እንዳይ በርግጥ ለሚወዱ መላለከ ሰማይ ደግሞ እድሉ ደርሶኝ ደግሞ ሳይገባኝ ደግሞ በራሱ ጸጋ ደግሞ ዘምር ካለኝ ደግሞ ቋሽለ ምኔ ደግሞ የተሰራልኝ ደግሞ በቂ ነው ለኔ ያለው አገር ማመና አለው ዝማሬ ጋቢያ እታዳ የቃሳ ጊዜ እግዚአብሔር ነው ጉልበቴ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለሁ ላይጥልህ ደግሞ እጆች ከፍ ይበሉና ያለው አገርም ያለው አገርም አምና ዝማሪ ጋፊያ እታታ ይካሳ ጊዜ ይሆናል ግን ቆጥሩ ለኔ ሲመታ እግዚአብሔር ነው ጉልበቴ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምና ላይጥልህ ደግሞ ላይጥልህ ያለው አገር አምና ያለው አገር አምና ልው ዝማሬ ጋቢያ የታታ የካሳ ጊዜ ይሆናል ግን ቆጥሩ ለኔ ሲመታ እግዚአብሔር ነው ጉልበቴ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለሁ ላይጥልህ ደግሞ ላይጥልህ ጉዳይ አለኝ የማዋይህ ለልቤ ንጉስ ማንጎራጎርል ነገር አለኝ የማዋይህ ለልቤ ንጉስ ማንጎራጎርል ምስጋና ሚዘዋ ማዳንን እንዲያይ በርግጥ ለሚወዱ መላለከ ሰማይ ምስጋና ሚዘዋ ማዳንን እንዲያይ በርግጥ ለሚወዱ መላለከ ሰማይ ደግሞ እድሉ ደርሶኝ ደግሞ ሳይገባኝ
ጸጋ ደግሞ ዘምር ቃለኝ ደግሞ እንዲያሜ ደግሞ ኮስኳሽ ለምኔ ደግሞ የተሰራልኝ ደግሞ ድምፃችን የተሰማ ያለ ዋገር ኦ ዝማሬ ጋፊያ ይታታ የካሳ ጊዜ ይሆናል ቀን ቆጥሩልኔ ሲመጣ እግዚአብሔር ነው ጎልበቴን መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለሁ ታማኝ ለሆነ ጌታ እልልታ ካላችሁ ክብር ይሁን ያለው አይገርም እልልታ ጋፊያ እታታ ይካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ እግዚአብሔር ነው ጎልበቴ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለሁ ላይጥለይ ደግሞ ላይተወኝ ከፍ ያለ ክብር በኪዳኑ ታማኝ ለሆነ ለልዑል አምላክ ክብር ይሁን ከዚህ በላይ ሃሌሉያ ኦ የተከሸነ ቃላት የለኝም ቢኖርም የልቤን አይገልጥልኝም ከምስጋና ሌላ ምን ትወዳለህ ምን ትወዳለህ ከዝማሬ ሌላ ምን ትወዳለህ ምን ትወዳለህ ክብር እንዳልል ንገስ እንዳልል ነክተ የምሰጠ ሁሉ ያንስብሃል ያንስብሃል የምሰጠ ሁሉ ያንስብሃል የምሰጠ ሁሉ ያንስብሃል ያንስብሃል የምሰጠ ሁሉ ያንስብሃል በሽብሸባ ክብር ክብር እንዳልል ክብር ንገስ እንዳልል ነክ የምሰጠ ሁሉ ያንስብሃል ያንስብሃል የምሰጠ ሁሉ ያንስብሃል የምሰጠ ሁሉ ያንስብሃል ያንስብሃል የምሰጠ ሁሉ ክብር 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 ሽቃላት ባወራ ግሬ ደረድር ሊገልጠው አይችልም ያንተር ፍቅር ሊገልጠው አይችልም ያንተር ፍቅር ሊገልጠው አይችልም ያንተር ፍቅር ሽቃላት ባወራ ግሬ ለዋይችልም ያንደር ፍቅር ለገልተዋይችልም ያንደር ፍቅር ለገልተዋይችልም ያንደር ፍቅር እልልታ ድምጥባ በምስጋና ተውበ ያለ በክብር ጅግደምቀ ያለ ምስጋና አይነስብ ዝማሬ አይነስብ እልልታ አይነስብ አምልኮ አይነስብ ይሁን ሃሌሉያ ይሁን ምስጋና በርቱ ተብሎ ታምኖበት ልብን በሱ ላይ ተጥሎ አለልኝ ሲመይ ተዘልሎ የተደገፈው ሸምበቆ መሆኑን እንዲያው ሳያውቀው ድንገት ተሰብሮ ወደቀ የዛ ሰው በተማመኛው እኔ ግን በላይ ላይ ንጉሥ
ኢየሱስ ሾም ያለው አልፈራ አልደረግት በክንዱ ቆራለሁ እኔማ በላይ ላይ ንጉሴ ሾም ያለው እንደወርቀኝ ትምክት እንደወርቀኝ
ገኘ እረኛ እንደሆን ገኘ ወዳጅ እንደሆን ገኘ ወገን እንደሆን ገኘ ተምከተ እንደሆን ገኘ ኮራተ እንደሆን ገኘ ሁሉ ምስማ ይወገለኝ ሁሉ ምስማ ያመስገደልኝ ሁሉ ምስማ ይወገለኝ ጠላት ያይኑ ያየ በመንፈሱ ሞላኝ አትረፈረፈኝ አገር ምድሩን ያየ በቅባቱ ነካኝ አትረፈረፈኝ ወዳጅ ዘመድ ያየ በመንፈሱ ነካኝ አትረፈረፈኝ አገዘኛ አገዘኝ ብዙ ክብር የኔማ ዘላለም የኔማ ደስታ የኔማ ዘላለም የኔማ ደስታ የኔማ ዘላለም አይደለም ከመንፈሱ ነው በብርም በወርቅም ማይገዛው በወንጌል ሞኝነት ባመቁት ቃል ዝም ብሎ ከውስጥ ይፍለቀለቃል አገዘኝ ግብር የኔማ የኔማ ዘላለም የኔማ አገዘኝ እጆች ከፍ ይበሉና ጠላት ያይኑ ያየ በመንፈሱ ሞላኝ አትረፈረፈኝ ወገን ዘመድ ያየ በመስሙሩ ሞላኝ በሰብከቱ ሞላኝ በትንቢቱ ሞላኝ አትረፈረፈኝ አገዘኝ ክብር እልልታ ለጌታ ለናዝሬቱ ለኢየሱስ ክብሩን ለታሁንም ለናዝሬቱ ለኢየሱስ ሃሌሉያ በሰማይ ክብሩን ለት በምድር ክብሩን ለት ለባረከን ለአምላካችን በመካከላችን ላለው ለሰራዊት ጌታ ለእግዚአብሔር አሁንም እልልታና ጭብጨባ ምስጋና ኃይል ሃሌሉያ መንፈስ ቅዱስ በዚህ ጉባኤ ስላለ ደመናው በዚህ ስላለ ክብሩ በዚህ ስላለ ምስጋና ለጌታ ለአምላካችን ይሁንለት። ሃሌሉያ ጉባኤው በምስጋና እግዚአብሔርን ያመስግነው።